ሰላም ጤና ፍቅር ለእናንተ ይሁን ውድ ቤተሰቦች ጸጋ አብራር ነኝ ይህ የኔ የዩቲዩብ ቻናል ነው መሰል ጥበብ ነክ ስራዎች ካሻችሁ ቻናሌን ሰብስክራይብ ካደረጋችሁ በኋላ ከጎን ያለችውን የደወል ምልክት ተጭነው በማጥቆር ኦል ምትሏን ጨምረው መርጦ ያጠቁሩ ዘንድ ጋብዛለሁ ሰላም ጤና ይስጥልን ውድ በመላው ዓለም ትገኙ የዩቲዩብ ቻናሌ ቤተሰቦች ዛሬ ወደ እናንተ ማደርሰው እንግዲህ በበርካቶቻችሁ ጥያቄ መሰረት እንግዲህ ማጠራጠር ያልወጎችን እንዲሁም ደግሞ አንዳንድ የሰነ ጽሑፍ ስራዎችን እንግዲህ በአንድ አርጊ ዘለግ ብለው ወደ እናንተ እንዲደርሱ ነው በፈለጋችሁ ሰዓት ገብታችሁ ለረጅም ሰዓት አድምጦ ኤኒ ታይም እንግዲህ ከስራም ላይ ሆናችሁ እንዲሁም ወዘተ መውጣት የምችሉበትና ኤኒ ታይም ካቋረጣችሁበት መቀጠል እንድችሉ ያው ወጥ በሆነ መንገዱን እናንተ ለማድረስ ነው አስተያየታችሁን ስጡበት ጥሩ ጊዜ እንደሚሰጣችሁ ተስፋ አረጋለሁ ጸጋ አብራር ነኝ እንግዲህ ሰብስክራይብ ማድረግ በላይክ በዲስላይክ ስሜት መግለጽ በኮሜንት ቦክስ እንዲሁ ሐሳብ መግለጽ ይበረታታል መልካም ጊዜ ተመኘው ወደ ታዳሚያን የእሳት ሀብል ከአብይ ተስፋዬ አሳልፍ እንደውም ፊት ከተበሳሳው ጣሪያ መለስ ብዬ ቤቴን አስተዋልኳት ከፍራሽና ከልብሶቼ በቀር ምንም አልነበረባትም ከሞጫ በሩ አቅራቢያ መደገፊያ ክራንቼ ቆሞ አንድ ግር አልባ መሆኔን ያስታውሰኛል ከሁለት ዓመት በፊት የደቡብ አፍሪካ ወጣቶች ቀጥቀጠው ከጣሉኝ በኋላ ዋጋ የለውም ስለተባለ አንድ ግሬን ተሰናብቻለሁ የሚገርም ነው ትናንት እንደ አብዛኛው ሰው ሁለቱም እግሮቼ ከወገቢ ጋር ተጋምደው ሰውነቴን ይሸከሙ ነበር ትናንት ተሸከመው በራሽ አግረው ነበር አሁን ግን እንደ አይደለም ረዳት የእግር ብረት አስፈልገኝ ፍራሽ መሬት ላይ ተነጠፈው ጭንቅላቴ ወደ ምስራቅ አርግ እንደተኛ ሆኖ ነው አያቴ ድሮ ሲያስተምረኝ ህይወት ያለው ሰው የሚተኛው ትራሱን ወደ ምስራቅ አርጎ ነው ይል ነበር እንደሞተ ሰው ተስፋ ላለመቁረጥ ወደ ምስራቅ እንተራሳለሁ በስተግሬ ካለው ግድግዳ ላይ be careful when you follow the masses sometimes aim is silent የሚል ከጋዜጣ የተቀደደ ጥቅስ ተለጥፎበታል ከለታት አንዳንድ ቀን ትዝ ባሌ ማለዳ ወደ ውጭ ከመውጣቴ በፊት አነቦና ለሰኮንዶች ቆዝሜ ወደ መንገድ ይዘልቃለሁ የበሩን የታችኛውን ደፍ ስረግጥ አቤቱ ወደ መንጋ እንዳልገባ እርዳኝ የሚል ጸሎት አደርሳለሁ ከቆርቆሮ መዝጊያው ላይ ደግሞ በግራ በኩል ትንሽዬ መስታወት በርግጥ ፊቴን ማየት አልወድም ግማሹ የተቃጠለ ነውና ነው ግን ልቤ ትግስት አላደርግ ካለኝ ፊቴን በመየት ልቦና ገዛበታለሁ በቀኝ በኩል ከላይ በእሳት የተያዘ ወጣት የሚያሳይ የጋዜጣ ምስል ከታች ደግሞ የፍቅረኛ የሩቢን ውብ ፎቶ በወረቀት ላይ አሳድግ ይለጥፊዋለሁ መቼም ገጠር ገብቼ እንደማንጋባ አውቃለሁ ነገር ግን ቢያንስ ያሳለፍነው የፍቅር ወቅት መታሰቢያ ማድረጉ አይከፋም ብዬ ነበር ከአመታት በፊት ከንፈሮቿን ቀምሼ ወደ ስደት ከሰሰናበትኳት በኋላ በስልክ እንጂ በአካል አግኝቻት አላውቅም ወንድሟ ጆጆ ከሞተ በኋላ ደግሞ ጭራሽ በስልክ መገናኘት አቆምን በቃ ተለያየን እኔ ህይወትን ከእርሷ ውጪ አይቼው አላውቅም ነበርና የማይዋጥ እብደትና ብቸኝነት ውስጥ ገባሁ አሁን በዚያ አካል ጉርለት ውስጥ ከገባሁ በኋላ ግን እንኳን ለፍቅረኝነት ይቅርና ጭራሽ አይኗን ለማየት አልፈልግም በየማለዳው ኮለሉ ጋር የተጣበቀ የቆርቆሮ መዝጊያን ገፋ አድርጌ ሰማዩን ለማየት እንደ ዶሮ ውሃ ጠጪ አንጋጥጣለሁ የቀኑ ውበት ጧትና ማታ ብቻ ነው ብለው የአድማስ ስር የፀሐይ ስርቅታ ከሚመለከት ውስጥ አይደለም ከሞት እንደተነሳ ሰው ሁለተኛ እድል ተሰጥቶኝ እየኖርኩ ስለሆነ በፀሐይ የሚንገበገበውም ይሁን በዝናብ የሚታጠበው ቀን ለእኔ ውብ ነው በሕይወት የመኖር ሌላ ተጨማሪ ቀን በሁለቱ የብረት ቋሚዎች ላይ እየተወዛወዝኩ ጉዞ ጀምራለሁ ታክሲ አልጠቀምም ከራስ ደስታ ሆስፒታል እስከ ሰሜን ማዘጋጃ ድረስ በእግሬ ሄዳለሁ በእግሬና በክራንች ሁለቱ የእጅ ጡንቻዎቼ በቀን ውስጥ ለብዙ ሰዓት ተደግፌ ስወዛወዝባቸው ስለሙል እየፈረጠሙ መሄዳቸው ይታወቀኛል ክንዴ አጎልድሟል ከዚህ ሁሉ በተጨማሪ ግን ተለውጫለሁ እግሬን ከተቆረጥኩ ጀምሮ አስተሳሰቤ ተቀይሯል የድሮ ግልፍተኝነትና ጸበኝነት ከአንድ ግሬ ጋር ተቆርጦ የተወገደ ይመስል በሚያስገርም መልኩ ሰክኛለሁ
በርጋታ ነገሮችን አከናውናለሁ። ዝምታ ማብዛቴ ለራሴ የሚታወቀኛል። ጥቂት እንደተጓዝኩ እንደተለመደው ቁርስ ቤት ጎራለና የተለመደችውን ቁርስ ቀምሳለሁ። ህይወት ቁርስ ቤት ገብቼ እንደተቀመጥኩ እስቲ የጣፈጠች ፉል ከሁለት ዳቦ ጋር እላለሁ። ባልናገሩም ያንኑ እንደሚያዙልኝ ከልምድ አውቃለሁ። አስተናጋጁ በመጋረጃው ለተዘጋው ምግብ ማዘጋጃ ጠጋ ብሎ ቆንጆ ፉል የቤተሰብ ብሎ እንደሚጮህ ተጠብቃለሁ። ምናልባት ሞቅ ስላላለ ሊሆን ይችላል። በቤት ውስጥ በጧት ሁለት ሰዎች ብቻ ነበር የተገኘ ነው። ከፊት ለፊት የተቀመጠው ሰውዬ አምባሻውን ሻይ ውስጥ እየነከረ ይገምጣል። ሻዩ ቢጫ ሆኗል። የተጨማደደ ፊቴን የበለጠ ጭምድድ አድርጌ አስተዋልኩት። እንብላ ጌታው እጁን ዘርግቶ አምባሻውን ጋበዘኝ። በላ የተባረከ ይሁን እደርሳለሁ ስል መለስኩ። በረጃጅሙ ካሳደጋቸው የጣቶቹ ጥፍሮች ውስጥ የተመረገውን ቆሻሻ ስመለከት የራሴን ጥፍሮች አስተዋልኩ። ጥፍሮቹ የአእምሮ በሽተኛ ጥፍሮች ይመስላሉ። ቁርስ የመብላት ፍላጎቴ ሲሸሽ ታወቀኝ። ፊትህን ምንድነው እንዲያደርገው በሞቴ ሲል ፍጥጥ ብሎ ጠየቀኝ። ዝም አልኩት። አብሮ አደግ ወንድሜ አሲድ አስደፍቶብኝ ነው ማለት አስጠላኝ። እንዲህ ፍጥጥ ብሎ ምን አቃጠለ ብሎ የጠየቀኝ አንድም ሰው አጋጥሞኝ አያውቅም። ሰውየው ቀውስ ነገር ሳይሆን አይቀርም። ፊቴን ወደ ውጭ መለስ አድርጌ መንገዱን ማስተዋል ጀመርኩ። ሰሜን ማዘጋጃ አደባባይ አጠገብ ከምትገኘው የደላላ ቢሮ ያው የቆርቆሮ ቤትም ቢሮ ነው መቼም ጆጆ የደላላ ስራ ትባላለች የተሰየመችው በጓደኛዬ ስም ነው። ገብቼ የዕለቱን ስራ ለመጀመር እየተጣደፍኩ ዝንታለሚን በሚመስል መልኩ በባላዎቹ መሃል ተወዛውዤ ስደርስ የተኮለኮሉ ብዙ ኮረዳዎች ይጠብቁኛል። ብዙዎቹ ሲያዩኝ እንደሚሳቀቁ ስለማውቅ አጎንብሼ በፊት መከለያ ስካርፌ መካከል እጠቀለልና በቶሎ ወደ ቢሮ ይገባለሁ። የፊቴ ጠባሳ እንደሚያሸማቀቅ አውቃለሁ። እኔ ለራሴ በመስታወት ሳይው እንኳ በየዕለቱ ደነግጣለሁ። አልተቀበልኩትም። የቤት ሰራተኛ፣ የቡና ቤት፣ የሆቴል ወይም የኬክ ቤት አስተናጋጅ ወይ ደግሞ ትዳር ፈላጊ ወይም ሌላ ነገር፣ ቤት፣ ቦታ፣ እቃ የሚገዛ የሚሸጥ፣ እግዚአብሔር ይመስገን ስራ ሞልቶኛል። ሰዎች እርሱ ታማኝ ሰው ነው ሲሉ ሰማለሁ። ምን ያህል ታማኝ እንደሆንኩ እኔ ራሴ አላውቅም። ምናልባት የዋህነት ጨርሶ በነጠፈበት ዓለም እንጥፍጣፊ ዝነት በልባቸው ከቀረ ሰዎች መካከል ሳልሆን አልቀርም። ለሰዎች ይቅርታ በማድረግ ለራሴ ሰላም ለማግኘት የምታተር ሰው ነኝ። ጨለም ካለው የክፍሉ ጥግ ገብቼ ወንበሬ ላይ ከተደላደልኩ በኋላ ለምዝገባ አዘጋጃለሁ። የሥራ ፕሮግራሜ ጠዋት ሥራ ፈላጊዎችን መመዝገብ ሲሆን ከሰዓት ደግሞ ወደ የፈላጊዎቻቸው ማድረስ ወይም በቀጠሮ ለሚመጡ ማስረከብ ነው። ለጥቆ የመጀመሪያ ልጅ ትገባለች። የመጀመሪያ ነጭ ወረቀት አውጥቼም ፎርም መሙላት ጀምራለሁ። በእርግጥ ፎርሙን ማንበብ አያስፈልገኝም፣ ገና ድሮ በቃሌ ሸምድጄዋለሁ። ሙሉ ስምሽ እጠይቃታለሁ። ምን ትዋበዋለ? በደንብ አትታየኝም፣ ግን ወደ ጨለማው ጥግ እያጨነቆረች ነው እንዲምትለኝ። ክፍሉ መብራት የለውም እንዴ? ጨለማ ውስጥ ሆነ ያስፈራል። ለራሴ ፈገግላለሁ። የውስጤን ጨለማ ለማብራት እየለፋው ስለሆነ ብዬ በሀሳብ እመልሳለሁ። መብራቱን ስላልፈለግኩት ነው። መታወቂያ ኮፒ ይዘሻል አይደል? ይኸው ኮፒ አድርጌያለሁ። እጇን እየዘረጋች በአየር ላይ የተዘረጉ ጣቶቿን አስተውላለሁ። በጥንቃቄ ተከርከመው ባደጉ ጥፍሮቿ ላይ ደብዛዛ ቀይ ቀለም የተቀቡ ውብ ጥፍሮች የደግ ሰው ጥፍር ይመስላሉ እላለሁ በሀሳቤ። የሩቢን ጣቶች ይመስላሉ። የምትፈልገው የስራ አይነት ምንድን ነው? ለሶስት ወር ጥሩ የሚከፍሉ ሰዎች ጋር የቤት ሰራተኝነት። ቀና ብዬ አስተውላታለሁ። ቀልዷን አልነበረም። ለምን ሶስት ወር እጠይቃለሁ። ከሶስት ወር በኋላ ዩኒቨርሲቲ ስለሚከፈት ትምህርት እገባለሁ። ግንባሬን ከስክሼ አስተውላታለሁ። በማፈር አንገቷን ትሰብራለች። ጣቶቿን እያፋተገች ግን ኩት ብሔር የሆነ ሰው ቤት ብታስቀጥረኝ ደስ ይለኛል። አለ አይደል፣ ሌላ ቦታ ያስፈራል። ዩኒቨርሲቲ ግቢ ያስመረረኝን ዘረኝነት ድጋሚ ማየት አልፈልግም። ትክዝ ብዬ አስባለሁ። ስለ ድህነትና ስለ ዘረኝነት፣ ስለ ቂምና ስለ በቀል፣ ስለ መማርና ስለ ማህይምነት፣ ስለ ክፋትና ስለ ደግነት ምናምን ሁሉ የማይታወቅ ሀሳብ አይምሮ ውስጥ ይንቋለላል። ደቂቃዎችን በራሴ መንገድ እባትላለሁ። በመሃል ዛሬ ንተውና በሀሳቤ ወደ ጨለማ የሚመልስ ሌላ ሀሳብ ይመጣብኛል። በሀሳብ ወደ ኋላ ነጉዳለሁ።
አንድ ቀን የቤት አከራይን የመግቢያ በር ጉበን ወደ ምድር ጎንበስ ብዬ ወደ ውስጥ ዘለኩ። ወደ ምድር ከመጎንበሱ የተነሳ እንኳን እኔ ቀርቶ የመንደሩ አጫጭር አሮጊቶች ሲገቡ ይጎብጣሉ። አባባ ከድንክ መኝታቸው ላይ ጠቅለል ብለው ነበር። ወደ መሬት ከሰረጎደችው ድንክ ማል አንድ ሽማግሌ ተኝተዋል ብሎ ለመገመት ይከብዳል። እኔ ራሱ በየቀኑ ከዚያች አልጋ ማል የመገጣጠሚያ ዘይታቸው አልቆ አጥንታቸው የሚንቋቋ ሽማግሌ እንዳሉ ካላየሁ አላምነው። ገና ቁጭ እንዳልኩ ጭንቅላታቸው ላይ ጣል ያደረጓትን ጥቁር፣ በፊት ነጭ የነበረች የጋቢ ቁራጭ ዝቅ እያደረጉ ጥያቄያቸውን ያከታትሉ ይጀምራሉ። ባለፈው ጥቁሩ ሰውዬ ምን አለኝ ነበር ያልከኝ? በአይኖቻቸው ዙሪያ እንደተጠቀለለ ፌስታል የተጣጠፈውን ቆዳ እየዘረጋጉም ባንክሮ ያስተውሉኛል። በስደት ከምኖርበት ደቡብ አፍሪካ ከተመለስኩ 2 ዓመት አልፎኝ ነበር። ጥቁር ሰውዬ የሚሉኝ ደቡብ አፍሪካው ጓደኛዬ ታቦን ነበር። ፎቶን አሳይቻቸዋለሁ። ጥቁረት፣ ቅላት፣ ነጭነት ወይም ቢጫነት ምን ዋጋ አለው? ፊትን አንድ ቀን አሲድ ወይ እሳት ካገኘው ቀለምን ያጠፋዋል እያልኩ አስባለሁ። ስለምን አልኳቸው የወጋችንን ጫፍ ለማግኘት። ብዙ ነገር አውርቻቸው ነበር። አሁን የሚጠይቁኝ ገብቶኛል። ነገር ግን ሽማግሌው ነገሮችን ስለሚረሱ እንዲያረጋግጡልኝ ፈልጌ ነበር። በዚያ ሰፈር ቁጭ ብዬ ላወራቸው የምችል ሰዎች ነኝ እነዚህ ሽማግሌ አከራዮቼን ብቻ ነበር። ሕፃናት ፊቴን ሲፈሩት፣ አዋቂዎች ይጠየፉታል። ስለ ነጻነት፣ ስለ ዘረኝነት፣ አደጋው እንዴት እንደደረሰ በዛ ሰፈር ቁጭ ብዬ ላወራው የምችል ሰው እኚህ ሽማግሌ አከራይም ብቻ ነበር። ሕፃናት ፊቴን ሲፈሩት፣ አዋቂዎች ይጠየፉታልና ነው። ስለ ነጻነት፣ ስለ ዘረኝነት፣ አደጋው እንዴት እንደደረሰብነዋ። ወደ ጨለማ ይስቡኛል። አልጠለውም፣ አልወደውም። ምላስ ላይ እንደተቀመጠ የሐሞት ጠብታ ይሰማኛል። ጭብጥ ኩርምት ብዬ ማውራት ጀምራለሁ። እንደ መባነን እያልኩና ከከንፈሬ ዳርቻ የሚንከባለል የላጭ ዝናቤን በእጄ በያስኳት ማረብ እየጠራረኩ፣ ያው ከፊቴ መጎዳት ጋር ተያይዞ ከንፈሮቼ በአንድ ጎን የተጎዱ በመሆናቸው እንደ ተቀደደ ኪስ በዚያና በዚህ ጥቂት ጥቂት ምራቆች ያው አዝረከርካለሁ በነገራችን ላይ። ከዚያም ወሬን ለብዙኛ ጊዜ በድጋሚ እንደ አዲስ መተረክ ጀምራለሁ። አንድ ጊዜ እኔና ታቦ የአፓርታይድ ሙዚየምን እየጎበኘን እያለን ድንገት እንዲህ ሲል ጠየቀኝ። ከዚያ ከጓደኛ ከጆጆ ጋር በምን ነበር የተጣላችሁት? ከሀገር ቤት አብረን ከተሰደድን ወዳጄ አብሮ አደጌና ጎረቤቴ ወንድሜም ነበር በነገራችን ላይ፣ ከተኳረፍን ብዙ ጊዜ ሆኖን ነበር። ነገርኩት። አገር ውስጥ በነበረው ፖለቲካ ምክንያት የእኔና የእርሱ ብሔር የተለያየ ስለነበር ነው። የበዳይና የተበዳይ ብሔረሰብ ዘሮች ስለተባለን የመጀመሪያው ፍቅራችን ተለውጦ ለመጋደል የሚፈላለጉ ጠላቶች ሆንን አልኩት። ታቦ በድጋሚ በመገረም አስተዋለኝና እናንተ ሀገር እንዲህ አይነት ሙዚየም አላችሁ ብሎ ጠየቀኝ። ሙዚየሙ ለዘመናት በአባቶቻቸውና በአያቶቻቸው ላይ ነጮች ያደረሱትን ግፍ የሚያሳዩበት ነበር። አሁን ግን የበዳዮቹና የተበዳዮቹ ልጆች በሰላም የሚኖሩበት ሀገር ፈጥረው መኖር ችለዋል። እንደውም እንደኛ አይነት ስደተኞችን ተቀብለው ይኖራሉ። አንዳንድ የሚነሳው የመጤ ጠል ብጥብጥ ቢያስፈራኝም በእርግጠኝነት አገር የመጥቼ ከተሰማኝ ፍርሃት የበለጠ እዚያ ሆኜ ፈርቼ አላውቅም ነበር። እንዲህ አይነት ታሪክም ሙዚየምም የለንም ስል መለስኩለት። በመቀጠል እንዲህ አለኝ። እኛ አባቶቻችንና አያቶቻችን ላይ የደረሰው ሁሉ ይቅር ተባብለን እንኖራለን። ለዚህም መታሰቢያ ሰርተን እናሳያቸዋለን። በእርግጥ በዚህኛው ትውልድ ድረስ ጠባሳው ቢኖርና ሕይወታችንም ያልተቀየረ አያሌ ቢሆንም ቀንበሩን ወደፊት እንጂ ወደ ኋላ አንስብም። ጀርመኖች ያንን ሁሉ ጥፋት ካደረሱ በኋላ አሁን እንደ ሰው ማሰብ ሲጀምሩ በተፈጸመው ነገር ሁሉ ተጸጽተው ከዓለም የሰው ልጅ ጋር በሰላም ለመኖር ይጥራሉ። ለተደረገውም ስህተት መታሰቢያ ሐውልትና ሙዚየም ሰርተው ልጆቻቸውን ለማስተማር ይሞክራሉ። ሩዋንዳ ላይ ሰላም ለማስከበር እንደዘመታችሁ አውቃለሁ። ታዲያ ምን ተማራችሁ? በዘር የመጠፋፋት ልምድ ለመቀሰም ነበር እንደሄዳችሁት? እናንተ ግን እንደሚባለው የተለያያችሁና የተባረካችሁ ህዝቦች እንደሆናችሁ ይሰማችኋል መሰለኝ። ለዚህም ነው ቶሎ ከሌሎች የማትማሩት። አማኝ ነን፣ የሀገራችን ስም በመጽሐፍ ቅዱስ ብዙ ጊዜ ተጠቅሷል ምናምን ትላላችሁ። እየሳቀ ነበር። ያልገባችሁ ነገር በመጽሐፍ ቅዱስ የተጠቀሰ ሀገር ሁሉ ዘላለም በቸርነቱ አይኖርም። እንዲያውም ብዙዎቹ አሁን የሉም። ሀገሪቱን ዘላለማ የሚያደርጓት ትውልዶች ናቸው እኮ። ከተላለቃችሁ በኋላ የሚቀሩት ዜጎች ትልቅ ሙዚየም ሰርተው ጥፋታችሁን ያስጎበኙ ይሆናል። ብዙ ዩኒቨርሲቲ ከሰራችሁና ትውልድ ካስተማራችሁ ወጣቶቻችሁ ታዲያ እንዴት ከዘረኝነት አልወጡም? ያለኝ ትዝ ይለኛል።
ሲገባኝ ዘረኝነት ትምህርት የሚያሻሽለው ነገር አልመሰለኝም። ዘረኝነት በሰው ዘረመል ውስጥ የመሸገ ቫይረስ ስለሆነ በሆነ ጊዜ ከተደበቀበት ብቅ እያለ ያስጨንቃል። ልናጠፋው ሳይሆን አስተሳሰቡን ልናደበዝዞ ነው የምንሰራው። አስተሳሰብ ከፍ ሲል መንደራዊነትን እየተውክ ዓለማዊ ትሆናለህ እንጂ ቀለም በመቁጠርና ክፍል በመሻገር ብቻ አይቀየርም ባክህ ስል መለስኩለት። ብዙ ፕሮፌሰሮችና ዶክተሮችም የመጠፋፋት እቅድ ነዳፊዎች ናቸው። ብዙ ቦታ ይታያሉ በዚህ ሁኔታቸው። ከዩኒቨርሲቲ መመረቅ ትርጉም የሚሰጥ ነገር አልመሰለኝም ታቦ። አሁንም ምን ያልተማርኩም ግና በዘር ለመጨረስ የሚንቀሳቀሱ መንጋዎች መሃል አልገባም ስል አስረግጬ ነገርኩት። ከዚያም ይልቅ ብዙ መልስ የነበረኝ ቢሆንም ዝም አልኩ። ስንቱን ላስረዳሁ። የአሳ ማስገር ስራ ውስጥ ለኖረ ሰው የአሳውን ግማት የሚጀምረው ከጭንቅላቱ መሆኑን ላስተምረው አይቻለኝም። በመጨረሻ በመተከዝ እንዲህ አለኝ፣ ይልቅ ከጓደኞች ጋር ይቅር ተባባሉና ሰላም አውረዱ። በወጣቶች መሃል እንዲህ አይነት ነገር ይደብራል። የአንድ ሀገር ልጆች እንዲሁም ደግሞ በሰው ሀገር የምትኖሩ ስደተኞች ሆናችሁ እንዲህ መሆን የለባችሁም። በሀሳቡ ወዲያው ተስማማው። ድሮስ መቼ ጠሏቸው? እነሱ ናቸው ያገለሉኝ። እናም ታቦ የመከረኝን ያን ዕለት ሳወጣ ሳወርድ አድሬ በማግስቱ ጓደኛዬን ይቅርታ ልጠይቅ አስቤ ወደሚሰራበት መንደር ሄድኩና በሰው ሀገር እንደ እባብ ተቀጠቀጥኩ። ሰላይ ነው ብለው የሀገሬ ሰዎችና ወንድሜ የምለው ጓደኛ ያስቀጠቀጡኝ። ለሀገሬ ጎረምሶች ጥቂት ራንድ ከፍለው መጫወቻ እንድሆን ተደረገ። የነቃሁት ኦክላንድ ፓርክ ከሚገኘው ሄለን ጆሴፍ ሆስፒታል ራሴን ስቼ ለቀናት ከተኛው በኋላ ነበር። አንድ እግሬ በቦታው አልነበረም። ፊቴም አሲድ ተረሽቶበት ስለነበር ግማሹ አይሆኑ ሆኗል። ለቀናት አምርሬ ያለቀስኩ። እግሬ ስንቱን በረሃ ተሸክሞ እዚህ ያደረሰኝ አልነበረምን? ፊቴ እስከ ሰዎች ፊት መቅረቢያ ብዬ የምመካበት ውፊት አልነበረምን? ሙሉ አካል ያለን ቢመስለን በማንኛውም ሰዓት ልናጣው እንደምንችል የተረዳሁት ያን ጊዜ ነበር። አራት ወር በሆስፒታል ስተኛ ግን ሁሉንም ሰዎች ይቅር ለማለት ወስኜ ነበር። እንዲህም ሆኜ የምትቀረኝን ጥቂት ህይወት ከኖርኩ በጸጸት ላለመኖር ወስኜ ነበር። ያንን እቅዴን ለታቦ ስነግረው በጣም ተደስቶ አቅፎ ስሞኝም ነበር። ግና ውጤቱ እንደዛ አልሆነም። ከቢሮ በሀሳብ እኮ ብዙ አስረቃችሁኝ። ወደ ስራ ልመለስ። ታዲያ ስራውን መች ታገኝልኛለህ? ስትል ከሀሳብ ያነጠበችኝ። የዓለም ድራማ የሚገርም ነው። አንዳንዴ ሰው በበጋ ለሚማርበት በክረምት ሰው ቤት ተቀጥሮ ለመስራት ያስባል። ሌላው ደግሞ አስተማሪው ከቤቱ ደጃፍ ቢመላለስ እንኳ አይፈልገውም። በጣም የምትፈልገው ይርቀሃል፣ የምትጠላው በዙሪያ ያንዣብብሃል እንዲሉ። ምኞትሽ እንደዛ ከሆነ ለምን ኬክ ቤት አትሰሪም? ጥሩ ቲፕ ታገኛለሽ፣ የተሻለ ብር ማጠራቀም ይሳካልሽ ይሆናል ስል ምክር ቢጤ ጣል አደረኩ። አይ አይሆንም፣ እሱንም ሳላስበው ቀርቼ አይደለም። ማደሪያና ጠዋት ማታ የምበላውን ማሰብ አልፈልግም። የዚህ ሀገር ቀጣሪው ደግሞ በስትሮ እንደሚመጠጥ ጭማቂ ነው ጉልበትን የሚመጠመጠው። አምና እንደዛ ነበር የሰራሁት፣ ግን ለትምህርት የሚሆን ምንም ጉልበት ሳይተርፈኝ ነበር የወጣሁት። ጥሩ አልነበረም። ትንሽ የተሻለ የሚከፍሉ የኩት ብሔረሰብ የሆኑ ቤተሰቦች ጋር ብታገኝልኝ ይሻለኛል። ወንደላጤም ባይሆን ጥሩ ነው። እየፈገገች ነበር። ቀና ብዬ አየኋት። እንደ ቅቤ ቅል የሚያብረቀርቅ ጠይሙ ፊትና የጸዱ የጣት ጥፍሮች አሏት። ራሴን ታዘብኩት። ምንም ያህል ውብ ብትሆን በእኔ በረዶ ገላ ውስጥ የሞቀ ደም እየዞረ አልነበረም። አሁን ደግሞ ሌላው ችግሬ የቀጣሪዎችን ብሔር መጠየቅ ሊኖርብኝ ነው። መቼም የልጅቱ ጥያቄ ሳይገባኝ አልቀረውም። ለራሴ ፈገግ ብዬ ሳበቃ እንደምደውልላት ነግሬ ያሰናበትኳት። ተረኛዋም እስክትገባ ወደ ራሴ ሀሳብ ተመለስኩ። ወደ ጀመርኩላችሁ የቀደሙ ኒኮላይ ሲንግ በደቡብ አፍሪካ በ1980ዎቹ ሰዎችን በተለይ በእነሱ የተቃውሞ ትግል ወቅት ለፖሊስ ይሰልላሉ ብለው የሚጠረጥሩትን የራሳቸው ሰው አሰቃይተው የሚገሉበት መንገድ ነበር። የእሳት አበል ማለት ነው። በሰውየው አንገት ላይ ቤንዚል የተሞላ ጎማ ያጠልቁና ይለኩሱታል። ሰውየው ለመሞት በአማካይ ከ20 ደቂቃ በላይ የስቃይ ጊዜ ይወስድበታል። የሰው ስጋ እንደ ጧፍ እየተንቦገቦገ ሰዎች ጥብሱን እያሸተቱ በዙሪያ ይጨፍራሉ። የነጻነት ታጋዩ ኔልሰን ማንዴላ ባለቤት ዊኒ በዚያ ወቅት በክብሪት እንጨታችንና በሀብላችን ሀገራችንን ነጻ እናወጣለን ብላ ንግግር አድርጋ ነበር ይባላል። በወቅቱ ብዙዎች ቢቃወሙትም ድርጊቱም ዘመን ተሻግሮ አሁንም ይፈጸማል። ደቡብ አፍሪካዊ ታቦ ከሀገሬ ውጭ ያገኘሁት ውድ ወንድሜ ነበር። ሆስፒታል ተኝቼ እንዳለው ተመላልሶ አስታመመኝ። ማንም የሀገሬ ሰው መጥቶ አልጠየቀኝም ነበር። እኔ ላይ በደረሰው ነገር እጅግ ተናዶ ስለነበር ቀጥሎ ያደረገው ነገር ግን የእብደት ነበር።
ወዳጆቹን አስተባብሮ ጆጆ ከሚኖርበት መንደር ሄዱ። አፈላልጎ ያዙትና አሰቃይቶ ደበደቡት። ኋላም የጎማ ሀብሉን አጥልቀው አቃጠሉት። ያ ከመግቢያ በር ላይ ሰቀዬ በየቀኑ ፎቶን የሚያው የርሱ ነው ታዲያ። ያንድ ታዋቂ ጋዜጣ ፎቶግራፈር ያነሳውና በጋዜጣው ፊት ገጽ ላይ ታተመ። እናም ከቀናት በኋላ ታቦ የጋዜጣውን ቅጂ ከጽሑፍ ማስታወሻ ጋር አድርጎ ሰጠኝ። ድርጊቱን ያደረገው እርሱ እንደሆነና በነገሩ እንደተጸጸተ ገልጾ የ200 ራንድ ኖቶች አክሎ መልካሙን ሁሉ ከተመኘልኝ በኋላ ጥሎኝ ወጣ። ኮራት በኋላ ሀገሬ ገብቼ ከባዶ መስራት መለማመር ጀመርኩ። ድሮ ሶጣ ሙሉ አካል ነበርኝ። ስመለስ ጎድያለሁ። ድሮ ወንድምና ጓደኛ ነበርኝ፣ አጥቼዋለሁ። ድሮ የምትጠብቀኝ ፍቅረኛ ነበረችኝ፣ አሁን የለችም። ድሮ የመኖር ጉጉት ነበርኝ፣ አሁን ተራ ህይወት ምንም ምኞት ሳይጨማመርበት እኖራለሁ። ድሮ ያልነበረኝ አሁን ያገኘሁት ትግስት አለኝ። ትግስት ስጨምር ቂም በቀል አጥፊ መሆኑን ስለተረዳው ከውስጥ ያጥልቼዋለሁ ወይም መስሎኛል። የምትለጥቋ ደንበኛ ስትገባ ከገባውበት የሐሳብ ወጥመድ በድጋሚ ወጣውና አይኖቼን ጎልጉያ ፈጠጥኩባት። ያው ከደቡብ አፍሪካ ትዝታ የተመለስኩ ለማለት ነው። በመቀጠል በአንድ እግሬ ተስፈንጥሬ ከመቀመጫዬ በመነሳት ወደፊት ለፊቴ አሰገኩ። ልጅቱ ሁኔታዬና የተቃጠለ ፊቴን ስታይ ደንግጣ በመጮ ዘላ ከቤት ወጣች። ራሴን መቆጣጠር ተስኖኝ ነበር። እየተስፈነጠርኩ ተከትያት ወጣውና በትኩረት አየኋት። አዎን፣ ራሷ ነበረች። አውቀሽኛል አልኳት፣ ድምጼ እየተንቀጠቀጠ። እንዴ ኧረ እኔ አላወቅኩም፣ በስመ አብ ስትል አማተበችና ወደ ኋላ ሸሸች። ድሮም ከቤቱ ስም ጀምሮ ደብሮኝ ነበር ሆ እያለች ጉዞዋን ቀጠለች። ሮቢ ውዴ አልኳት በለወሳስ። አዎን በእርግጠኝነት ራሷ ነበረች። እንደ ግንድ ተጎርጄ እንደ ከሰል ነድጄና ተቃጥዬ አይታኝ በእርግጥስ እንዴት ታውቀኛለች? ከወለሉ ላይ ዝርፍጥ ብዬ ተቀመጥኩና ፊቴን በማረብ መጠራረግ ጀመርኩ። ላጭ ወይም ላብ አልነበረም የጠረኩት። እምቤ ከዓመታት በኋላ ለመጀመሪያ ጊዜ እየተንፎለፎለ ነበር። ሩቢ እንኳን በማትለየኝ ደረጃ ጠፍቻለሁና አሁን ሌላ ሰው ነኝ ማለት ነው። ከተከተልነው ሰረኝነት፣ ቂምና በቀል በአንገታችን የተጠለቀ የእሳት አብል ሆኖ እየለበለበ ለዝንተ ዓለም እርሱም ይከተለናል። ሰበብ ከደረጀ በላይ ነው። ጠዋት ቡና ጠጥቶ ሊወጣ ሲል የመጨረሻውን ስኒ ቡና ስታቀብለው፣ ዋ ዛሬም ደግሞ ባዶ እጅህናና ትገባታለ ያለችው ድምፅ ሲከተለው ነበር ያለው። እየሳቀ ዛሬ እንኳ የምትወጃትን ይዤ ከተፍ ነው ይታያላ። ሽሙጧ ገብቶታል። ከያዘች አትለቅም። ምክንያት አታውቅም። ስራ ቀዝቅዟል፣ ገበያ የለም ቢሏት አይገባትም። ወልዶም ቢሆን ያምጣ ነው። እናቷም አባቷን እንዲህ እያስጨነቁ የፈቀዱትን ያስደርጉ እንደነበር ብዙ ቀን አልጋቸው ላይ ነግረዋለች። ቢሆንም ሀሳቡን ፈልቅቆ መስማት አልቻለም። ጉያዋ ሆኖ እውነት ማሰብም ሆነ መናገር አይቻልም። እሷ ጉያዋ ውስጥ እሾክ ይጠወልጋል፣ ብረት ይቀልጣል፣ ወርቅ ይነጥራል። ድሮ ድሮ ወርቅ ነኝ ብሎ ያስብ ነበር። እንዳልሆነ ያወቀው ትዳር ውስጥ ከገባ በኋላ ነው። ያቻሚልሽ ገላ ምድርን ያስረሳል፣ ገነትን ያስገፋል። አንዳንዴ ወንድ ሁሉ ግን እንደኔ ይሆን ብሎ ይጠይቃል። አንድ ቀን ሰፈራቸው ያለው ከመጽሐፍት የማይላቀቅ ልጅ የወንድ ልጅ ገነቱም ሲወሉም ሴት ናት ብሎታል። ድሮም የሩሲያው ደራሲ ሞቼ ሬሳ ሳጥን ውስጥ ገብቼ የክዳኑ ሚስማር ካልተመታ ስለ ሴት አልናገርም ብሏል። አለምን ይለዋል አንዳንዴ፣ ሌላ ጊዜ ደግሞ ይደሰታል። አሁን አቻሚልሽ ባትኖር ዓለምን እንዴት አውቃለሁ? የመኖር ጣዕም የት ይገባኛል? የት አድርሳ እንደምትመልሰኝ እኔስ ትርጉሙን ከየት አመጣለሁ? ይላል ሲላትም ለብልባ ታቃጥለዋለች። እንባውን አውጥቶ እንዲያለቅስ ታደርገዋለች። ዛሬም ድምጿ እየተከተለው ከሄደ በኋላ የሚችለውን ሁሉ ሲጠራው አለ። ስራ የለም፣ ገንዘብ መበደር ፈልጎ ወደ ጓደኛው ሲደውል ጓደኛው ከከተማ ወጥቷል። የት አባቱ ሄዶ ነው? ይችላል ያኔ ሳይከሰር በፊት ያኔ ሱቁ ሙሉ ሳለ ጣጣ አልነበረም።
ከሁሉም ነገር ብሩን መጅሮጥ ያወጣ ነበር። በኋላ መንግስት በግብሩም በመንም ይያል አደቀቀው። የደርጉ ዘመን ወን ያለቀ ብሎት ሲታገል ባዶን አስቀሩት። አሁን የቀረው ተስፋውና አዲስቷ ሚስቱ ናት። የድሯ ምስኪን እንደ ደኮዩም አፈር ቀመሰች። ይቺን በድህነት ቢያገባትም ድህነቱን አላወቀችለትም። ሲብስበት ያ ኮማንድነቱ ይመጣበትና ቱቦ አለ ዝጋው ይላል። ቱቧ መዝጋት የገነትን በር መዝጋት የፊሽታውን አጽድ መመንጠር ነው። ከንፈሩን ይነክስና ይተዋዋል። ስማ ወንድ አጥቼ እንዳይመስልህ አስሩን ነበርም አስከተለው። ደሞ ያንተ ጡንቻ ማርኮኝም አይደል ስለምታሳዘነኝ ነው። ብቻን ሳይ አንጀቴን ቦጫቦጫል ትሏለች። አዝነሽ ሞተሻል ባፎ ይናገር በልቡ ነው። ደሞ ፌስቡክ ስትወድ ለጉድ ነው። አሁን ፖለቲካው ሲጦዝ ቀዝቀዝ ብለ ይሆናል እንጂ ያንኔስ ቡና ማላፈላ ብላ ነበር። እቃ ስታቀብል እንኳን አይኗን ከስልኳ ላይ አትነቅልም። በስንቱ ሰው ተቃጥሎ ይችላል። አሁን ሁለቱ አንድ ላይ ሆናሉ የሚሉን እኔና ይቺን ሴት ነው። አመሻሽ ላይ ወደ ቤት ገብቶ ሳንጆን ሲፈትሽ ራሱም ግራ ገብቶታል። ይለያል ዘንድሮ የተመስገን ኑሮ እያለ በራሱ ቀለደ። ቀስ ብሎ ወደ ጓዳ ገባና ሞረደው። ምን እያደረክ ነው ጠየቀችው። ዘንብዬ ነው። ምናልባት ሌላ ነገር አሰኝቶ ከሆነ? አይ ለማታ ቢሉ አየሳልኩ ነው። ድንቄ ለአንድ ኪሎ ስጋ ክንድን ባታዝልስ? አይ ሙክት አመጣልሻለሁ ቆይማ። የታደሉትማ ሰንጋም ይጥላሉ። ለድግስ ነዋ። አንቺን ደግሜ አላገባሽ። የአንዴውም ቆጭቶኛል ባክህ። እየተመላለሱ ከቆዩ በኋላ ወዴት እንደሚሄድ ሳያውቅ ከቤት ወጣ። ስራ ቦታ ገባ ብሎ ወዲያው ውልቅ አለ። ሱቁ ቢዘጋ ወይ ቢቀር ይሻለው ነበር። አልፎ አልፎ ካልሆነ ስራ የለም። አንዳንዴ ከጓደኞቹ ጋር ወጣ ብሎ ድለላ ቢጤ ባይሞክር ትዳሩ ፈርሶ ነበር። ደግነቱ እዚያች ጦር ኃይሎች አካባቢ ዘውዘው ይላል። ሲለውም በቻይና ኤምባሲ አድርጎ ወይራ ሰፈር፣ ከዚያም ወደ ቤተ ሬዶ ይሸቃቅላል። ዛሬ ግን ያም የለም፣ ጓደኞቹም የሉም። በዚያ ላይ ሚስቱ ጨቅጭቀዋለች። አርግዛ ይሆን እንዴ ብሎም ትንሽ አሰበ። እንደ መተከዝ ብሎ ምንም ሳያገኝ ከምሽቱ 3 ሰዓት ሆነ። ሚስቱ ስትደውል ስልክ አላነሳም። ቴክስት አደረገች፣ መልስ አልሰጣትም። ሰውየው አንተን እየጠበቅኩ መሰለኝ። በልቡ እኔን አዳኝ አንቺን ጌታ ያደረገኝ ፈጣሪ እርሱ ያውቃል ብሎ ዝም አላት። ትንሽ ቆይቶ ስልኩን ዘጋው። ትንሽ ጅን ቢጤ ቀማምሷል። አንዱ ጓደኛው ነው የለቀቀበት። ጨምር ሲለው መጨመር አልፈለገም። ድንገት ወደ አንዱ ዞር ታይዶ የቆመሽ መኪና አጠገብ ተጠለለና ቆመ። ማንም የለም። ግራና ቀኝ ተገላመጠ። ወታደርነቱ ትዝ አለውና በሩን ሊፈለቀቅ ከጀለ። ውስጡ ተሟገተው። ሳያስበው ምን አባት አድርጋለህ አንተ ሲለው መልስ አልሰጠውም። በቀኝ እጁ የመኪናውን ቁልፍ እንዳሾለ ነው። በግራ እጁ ከስጋ ቤት ያንጠለጠላትን ፌስታል ይዟል። አንተ ምን አባት አድርጋለህ አለና ከፍቶ እንደገባ አነቀው። ግራና ቀኝ ሲያይ ሰው የለም። ደረቱን ወጋው። ከጀርባው በኩል የተቀመጠውም በፌስታል የተጠቀለለ ስጋ ያዘና አመለጠ። ሰውየው ሲያቃስት ምንም አልመሰለውም። በህግ አምላክ አለና ወደቀ። ነፍሱን አያውቅም። ጦር ኃይሎች ደረሰና ታክሲ ተሳፍሮ እብስ አለ። የተከተለው የለም። እቤት ሲደርስ ለምቦጯን ጥላለች። እየሳቀ ወስዶ ስጋውን ሰጣት። ድንቄም ስጋ ፍርምባና ወርች ምን ያደርግልኛል? ፍርምባ ቀኑ ሙሉ ቢቀቅል የማይበስል ነው። ወርችም ለውጥ ካልሆነ ለቁርጥ አይሆን ለጥብስ አይሆን ውሃ ይተፋል። ንግግሯን ከአፏ ሳትጨርስ ሳያስበው በጥፊ ያጮላት። ድንገት ወደቀች። ወይኔ ልጄን፣ ወይኔ ልጄን አለች ሆዷን ይዛ። ከጎረቤት ሰዎች እየተክተለተሉ መጡ። አቻም የለሽ ወድቃለች። ወይኔ ጉዴ፣ ወይኔ ጉዴ አለች አዲሷ የጎረቤት ተከራይ። መልስ የሰጣት የለም። ወንድሜን ገደሉብኝ፣ ወንድሜን ገደሉብኝ አለችና ተመልሳ ወጥታ ሄደች። አቻም የለሽ እያዞራት ብድግ ስትል ሌላዋ ጎረቤት መጣች። እንከተላት፣ ወንድሟን እኮ መኪና ውስጥ ገደሉት፣ እንከተላት ይሆን አለች። በድንጋጤ ተወጦ አዞረው። ምን አይነት ጦስ፣ ምን አይነት ሰበብ ነው እያለ ጓዳ ገብቶ አልጋው ላይ በጀርባው ዘብ አለ።
የማይሸተው ጠረን ካጸደ ኪዳኔ ቶማስ ያመኛል የእግር ጥፍሬ እስከ ጭንቅላቴ ድረስ ትኩሳትና የሚያደነዝዝ የህመም ስሜት ይሰማኛል። ዝንታለም ሆድን የሚጎረብጥ ህመም። አስፋልት ደርዝ ላይ ተቀመጡ ልጆች አሉ። ለነሱ ሳንቲም የሚወረውር ወጣት ደረቱን ነፍቶ ምናልባት ቦረወረው ሳንቲም ምክንያት ይሄዳል። የፀሐዩን ግለት በጃንጥላ ምትከልል ጠይም ውብንስት እያየው ራመዳለሁ። ከዚያ ጠዋይ ሽማግሌ የሚነጥለኝ ታምር እየፈለኩ ራመዳለሁ። ህመሜን እያሰብኩ ራመዳለሁ። ትናንት ላይ እንደመሸገ ድኩም ሽማግሌ እየተከተለተለ ከሚነጠኝ ጭንቀት ጋር ራሴን እጠይቃለሁ። ስናደድ ረጅም መንገድ የመጓዝ ልምድ አለኝ። አንዳንዴ ንዴቴን በእግሮች የመዛለም ተፋ ይመስለኛል። ዛሬም እንደሁሌው በንዴት ምክንያት የሆነው እርጉሙ አባቴ ነው። ይሄም በማለቴ ቅር ተሰኝ ይሆናል። ቢሆንም በፍጹም ልሰርዘው አልሻም። ስጽፈው አንዳች ጥሩ ስሜት ተሰምቶኛል። ለእናንተም ስነግር እንደዛው። ለመሆኑ አባቱን የሚጠላ ልጅ አለ? አዎ፣ ከማንም በላይ አባቴ እንደምጠላ ታውቃላችሁ። ዘወትር ስለሚወርፈኝ እጠላዋለሁ። ቀን ከሌት በነገር አንጎሊን ስለሚያዞር እጠላዋለሁ። በአጠቃላይ ጥላቻ እንደዛሬ ሰፈረብኝ ነኝ። ፍቅርም አላውቅ። መውደድ የሚያቀረኝ አይነት ሰው ነኝ። አይኑን ማየት ያሳምመኛል። ድምፁን መስማት ያስከፋኛል። ደስታው ሳይቀር ሐዘኔ ነው። ምቾቱ እንደ እሳት ላንቃ ያቃጥለኛል። ምንም ሳይናገር በዝምታው እናደዳለሁ። ሲናገር ንግግሩ አይጥመኝም። ይሄኔ እታመማለሁ። መላው አካሌ በትኩሳት ይደነዝዛል። እንባ ከአይኔ መውረድ ይጀምራል። እል ሳግ አንቆ ይዘኛል። ራሴን እጠላለሁ። ዓለምን እጠላለሁ። ከመቼውም ጊዜ በላይ አባቴን እጠላለሁ። ሕይወቴ ባዶ ይሆንብኛል። የምንምነት ጅራፍ ይገርፈኛል። በጥላቻ መስቀል ላይ ይሰቀላለሁ። ታዲያ ለምክንያት ጧት ተነስቶ እንዲያለኝ እንግዲህ ልጅ ተናደርኩ። መናደድ የፈለገ መረዳት ምኑ ነው? ሊቃጠል የሚያኮበኩብ ጅስም ማስተዋለት ይጠይቃል። ብቻ ተነስቼ እዚያ አስፋልት ላይ መራመድ እንደጀመርኩ አስታውሳለሁ። ማንንም ማየት አልፈለኩም። የማንንም አጽናኝ ቃል የተጎዳ ልቤን እንደማይጠግን አውቃለሁ። በዝምታ መራመድ ብቻ ዓለም ላይ እንደተረሳ ጉዞኝ በእግሮቼ መንደርደር ቁልቁለቱን ብቻዬን አቀበቱን መውጣት ሆነ። መላው አካል ይደክመኛል። ብቸኝነቱ ይታክተኛል። እግዚአብሔር ስለምን እንዲህ ብቸኛ እንዳደረገኝ ይጠይቃለሁ። ስለምን አልቦ ዘመድ አደረገኝ? አምላክ ጠላቴ ይመስለኛል። አዎ እግዚአብሔር መክሰስ ያምረኛል። ልቤ ሰው ትናፍቃለች። ነፍሴ የሚሞቅ እቅፍ ትሻለች። ሁሉም ነገር አድካሚ ይሆናል። እንባ ያዘሉ አይኖች፣ በእርምጃ የተዳከሙ እግሮች፣ የብቸኝነት ብርድ የሚጻማው ጅስም ታቅፌ ያዘግማለሁ። ሰዎች እያወሩ ሲያልፉ ያለሁ። ሰዎች ተቃቅፈው ያዘግማሉ። ደማቀ በሆነ ፍቅር ተያይዘው ይከንፋሉ። እኔም ብቻዬን እራመዳለሁ። ከንዴቴ ስበርድ ወደ ቤት መመለስ እንዳለብኝ እያሰብኩ ነበር። ተመልሻለሁ። ነገር ግን አንዳች የሚያስጨንቅ ነገር ሰፈረብኝ። ፊቴን ደጋግሜ አሻለሁ። ክፍሌ ውስጥ ከወዲያ ወዲህ ለመንቀሳቀስ ሞክራለሁ። ሁሉም ነገር ይጠፋኛል። ዓለም ዳርቻ እንደቆመ ሕፃን አይኖች ይቁለጨለጫሉ። ከንፈሬን መጣለሁ። ከዚያሽ ቀን ጀምሮ ሕይወቴ ውሉ እንደጠፋበት ልቃቂ ተወሳሰበ። መዓልት በእኔ ጨለመ። ስቃዬ ኑረቴ ላይ ነገሰ፣ ወረረኝ። የሚሳፍር ክስተት ሰርክ በሕይወቴ ተከሰተ። መኖሬን ጠላው፣ ሕይወትን ጠላው። ከትንሿ ክፍሌ ብቻ የመሸሸግን ምርጫ ያደረኩ። ሰው ሁሉ ከጀርቤ ይተፋብኝ ጀመር። ይሄ ልጅ ምነካው የሚለኝ ሰው በዛ። ሁሉ ነገር ተመሰቃቀለ። የቁም ቅዠት፣ ከሞት የከፋ አሳፋሪ ክስተት በእኔ ተላገደ። ህመሚውን ልክ ክፍት ነገር እየው ታጣ። ሴጣን ይሁን አምላክ ከማን እንደመጣ አልታወቀም። በቁሜ ብዥ ይልብኛል። እንዲያም ወዳቸው የብርሃን ዛዎች እየጠፉ እየጠፉ መጡ። ከዋክብት አያበሩም። ጨረቃ ተደብቃለች። ጽልመት በወረሰው ዓለም እንዳክራለን እዳክራለሁ። ደጋግሜ ህልም አያለሁ። አንዳች ጥቁር ነገር ከኋላ እያባረረኝ ምናምን። አንዳንዴ ከገደል ለመውጣት ስለፋ እነቃና ላብ ያሰምጠኛል። አይኖቼ በርበሬ ይመስላሉ። አካሌ ይዝላል። እንዲህ ነበር የሆነው። ጠንካራ ሽታ ሰፈሩን መበከል ከጀመረ ሰነባበተ። አፍንጫን የሚሰነጥቅ ከባድ ሽታ፣ አላፊ አግዳሚውን የሚያስነጥስ ሳል የሚለቅ ከባድ ሽታ መጣ። የዚያ ሽታ ምንጭ ማን እንደሆነ ለጊዜው ባይታወቅም ሰፈሩ ገምቶ አላሳልፋለም። ያለፈው ሰው ሁሉ ይተፋል። አንዳንዴ ምንድን ነው የሚሸተው እየተባባሉ ይጠያየቃሉ። ለስራ ሌሊት የሚነሳ አባቴ አቤት ግማት እያለ ሐክታውም ማፍረጥ ከጀመረ ሰነባብቷል። ይሄ ነገር ለእኔ አዲስ ነበር፣ ምክንያቱም ይሄ ሽታ የሚሉት ነገር ለእኔ በፍጹም የሚሸት አልነበረም።
ታዲያ ሁሉም በዚህ ባልታወቀ ሽታ ሲበከሉ አይ ነበር። ሁሉም ተፋታቸውን ጥለው ሲሄዱ ሰማ ነበር። እዛች ትንሽ ክፍል ውስጥ ቁጭ ብዬ ሁሉን ነገር ከታተላለሁ። ስለምን ምንን አይሸተኝም ይያልኩ ማሰብ ቀጠልኩ። ሁሉም ነገሮች ትናንት በሚመስል ግራጫ ኩነት የተደበሰበሱ ልሞች ነበሩ። ሰው ሁሉ በዚያ ሽታ ተበከለ። ብዙዎች ግራ ገባቸው። እዚያ መንደር ውስጥ እንዲህ የሚገማ ነገር ከየት መጣ ይያሉ እርስ በርስ ይተያያሉ። አንዳንዴ ከመንደሩ ፊት የነበረውን ቱቦ እየሳቡ እዚያ ላይ ሽታውን ማላከክ ጀመሩ። አሁንም ደጋግም ያስባለሁ፣ እኔስ ስለምን አይሸተኝም? ታዲያ በዚህ ሁኔታ ውስጥ ሆኜ እኔም ግራ መጋባት ጀመርኩ። ይሄ ሽታ የሚሉት ነገር ከኔ አካል ይሆን የሚመጣው ስለ ራሴን ጠረጠርኩ። ልብሴን አገላብጬ ማሽተት ጀመርኩ። አንሶላይን፣ ብርድ ልብሴን ሁሉ አውጥቼ አጠብኩ። አፍንጬ ወደ ገላዬ ማነፍነፍ ጀመረ። ታዲያ ምንም ሊሸተኝ አልቻለም። አንዳንዴ የዕጣን ሽታ ውል ይልብኛል። ከየት እንደመጣ ማላቀው የዕጣን ሽታ ያውደኛል። ታዲያ ስለዚህ ሽታ እያሰብኩ እግረ መንገዴን ቀጠልኩ። በአጠገብ የሚያልፉት ሰዎች አፍንጫቸውን ሲይዙ አየሁ። አንዳንዶች ያስነጥሳሉ፣ አንዳንዶች እያሳሉ ያልፋሉ። አንዳንዱ ደግሞ እፍፍፍፍ እያለ ይሄዳል። ይህኔ ጥርጣሬ ልክ እንደሆነ አወቅኩ። የአፍንጫ የሚሰብር ሽታ ከኔ አካል እንደሚወጣ ገባኝ። ከኔው አካል ነበር የአፍንጫ የሚሰብር ግማት የሚወጣው። ራሴን ተጠየፍኩ። እቤት እስክገባ ድረስ ጨነቀኝ። ክፍሌ ውስጥ መሽጌ እስክቀመጥ ድረስ ጠበበኝ። አንድ ሽማግሌ አጠገቤ ደርሶ አክታውን ተፍቶ አለፈ። ተመልሼ እኔን እንዴት ሊሸተኝ አልቻለም ስለ ራሴን እጠይቃለሁ። ምናልባት አፍንጫ አንድ ችግር ይኖርበት ይሆናል እንጂ ሽታው በርኩበት ሁሉ እኔን መከተሉን አልተወምን። በአጠገቤ የሚያልፉ አንዳንድ ሰዎች ሽንት ቤት አለ እዚህ አካባቢ ይላሉ። የሽንት ቤት ጠረን ነው እኔ ጋ ያለው ብዬ አሰብኩ። ስለዚህ ሽታ እያሰብኩ አይኔም ባያረግዛል። አንዳንዴ ብቻዬን አወራለሁ። ብዙ ጊዜ ስለዚህ ሽታ ተብሰለሰልኩ። ቀናት ያልፋሉ። ከቤት መውጣት አቆምኩ። ከማንኛውም ሰው ጋር መገናኘት አልቻልኩም። ሽታዬ አጠገቤ ሰው የሚያስቆም አይደለም። ማንም ሰው ያን አፍንጫ የሚቆርጥ ሽታ ችሎ አጠገቤ አይቆምም። ይባስ ብሎ ከሩቁ መሽተት ጀመረ። የሆዴ ህመም ብሶ ከፍተኛ የጩኸት ድምፅ ያሰማል። ፊንጢጤ አካባቢ የሚጮህ ነገር ነበር። ፈስ እየወጣ መሆኑ ባይገባኝም ይሄ አፍንጫ የሚቆርጥ ሽታ ከፊንጢጤ ውስጥ እንደሚወጣ ገባኝ። ሌሊት ሌሊት በጣም ያልበኛል። ይሄ ላብ የሚሸት ስለሚመስለኝ ቶሎ ቶሎ መታጠብ፣ ሽቶ መቀባት ጀመርኩ። ይሄም መፍትሄ ሊሆን አልቻለም። ሽታው ከቤታችን ፊት ለፊት ያሉ ሱቆች ውስጥ ይገባል። እኔም የሚያስል ሰው ስሰማ መሸማቀቅ ጀመርኩ። አባቴ መሳደቡን ቀጥሏል። እርግማኔ ነው እንዲህ እንድሸት ያደርጋለኝ። እንዲህ ያለኝ ዕለት አምርር ያለቀሱ ስቃይን እያየ በእርግማኑ የሚኮራ አባት መስሎ ታየኝ። የማላውቃት እናቴን ናፈኩ። ሰርክ ማልቀስ ሆነ ስራዬ። የሰፈሩ ሰው ሁሉ ሽታው የሚወጣው ከኔ እንደሆነ አወቀ። ተሸማቀኩ፣ ተሳቀኩ። ትልቅ ፍራቻ ልቤ ላይ ነገሰ። መኖር አስጠላኝ። ራሴን ለማጥፋት አሰብኩ። በገመድ ራሴን ልሰቅል የቤታችን አጥር ላይ የተቋጠረውም ገመድ ፈትቼ ወደ ክፍሌ ገባሁ። ከዚያ ሽታ ጋር ከመኖር ሞት ሰላማዊ መፍትሄ እንደሆነ ማሰብ ጀምሮ፣ ግን ቅዋውን አጣሁ። አቅሙ ከዳኝ። ምናልባት ሊጠፋስ ቢችል ህይወት መክኑ ያለምንም ስራ ተራ ሆኜ ሞቼ መረሳቴን እያሰብኩ ሞት አማራጭ እንዳልሆነ ደጋግሜ ለራሴ መንገር ቀጠልኩ። ገመዱን ይዤ አሰላስላለሁ። ህይወቴን ለማትረፍ ያለኝ አማራጭን አያለሁ። ገመዱን አልጋዬ ስር ደብቄ ምናልባት ሽታው እያደር ሊቀንስና ሊጠፋ ይችላል የሚል ተስፋ አደረብኝ። ህይወት ያጓጓችኝ ይመስላል። ሁለተኛ እድል ፈለግኩ። ድጋሚ መኖር፣ ድጋሚ ህይወት አዲስ ሆነች። አንድ ቀን ሁሉንም ነገር ልነግረው አሰብኩ። ለአባቴ ሳሎን ቁጭ ብሎ ቴሌቪዥን ያል ፊት ለፊቱ ቁጭ አልኩ። ለአፍታ ዝም አልኩኝ። ጥቁር መልኩ ወስዷል። የግንባሩ መስመሮች ደምቆ ታዩኝ። የሸሚዙን እጅጌ ወደ ላይ ሰብስቦ ክሳዱን አቁሟል። አይኑ እንደ በርበሬ ቀልቷል። አይኖቹ አተኩረው እያዩኝ ለምን ፊቱ እንደተቀመጥኩ የሚጠይቁ ይመስላሉ። ጥቂት ተንተባትቤ መናገር ጀመርኩ። እኔ እኮ ይሄ ሽታ የምትለው ነገር አይሸተኝም። እናንተን የሚሸታችሁ ነገር ፍጹም ለእኔ አይሸተኝም። ምናልባት ሆስፒታል ሄጄ ብታዩ መፍትሄ ሊኖሩ ይችላል። ሳንቲም ስጠኝና አቋረጠኝ። የምን ሐኪም ቤት? ለምን አትሞት? እኔ ሳንቲም የለኝም አለኝ። ተነስቼ ወደ ክፍሌ ገባሁ። ጥላቼ ትክክል እንደነበር ገባኝ። በእርግጥም ይሄ ሽማግሌ የተረገመ ነው። በእርግጥም ሰይጣን ሽማግሌ ነው። ውጪ እየወጣሁ ሰዎችን መጠየቅ ጀመርኩ። የማላውቃቸውን ሰዎች ሳይቀር ምን ምን እንደሚሸታቸው ጠይቃለሁ። ዝም ብለውኝ አፍንጫቸውን እየነካኩ ያልፋሉ። አንዳንዶች እየሳቁ የሽታውን ታሪክ እናውቀዋለን ይሉኛል። እኔ ምንም እንደማይሸተኝ ምን እየተገዝቼ ነግራቸዋለሁ።
ይስቃሉ። ሲስቁ ይበልጥ እናደዳለሁ። ዞር በል ከዚህ ግማታም ይሉኛል። አይኔ በእንባ ተሞልቶ አይሽትም እኮ እላቸዋለሁ። እየሳቁ ያልፋሉ። ልቤ ቆስሎ ወደዚያች በአቴ ገብቼ ደበቃለሁ። እንዲህ አይነት ነገር በእኔ መድረሱ እያስከፋኝ ተጠቅልዬ ተኛለሁ። እንቅልፌ ባለብዙ ህልም ነው። ብዙ ጊዜ የምነቃው ሰውነቴ ሁሉ በላብ ርሶ ነው። በዚህ መሃል የአባቴን ትፋት እሰማለሁ። አቤት ግማት ይሉት ቋንቋው ልቤ ይረብሸኝ። እንዲህ ሲል ልቤን ይረብሻል። ሰዎች ሁሉ ስለዚህ ሽታ በሹክሹክታ ማውራት ጀመሩ። ሩቅ ዘመዶች ሳይቀሩ ይህን ሰምተው እኔን ለመጠየቅ ወደ ቤት ጎረፉ። ተሸማቀቁ። ፊቴ በሀፍረት ቀላ። የአእምሮ ሐኪም ሊያየኝ እንደሚገባ ነገሩኝ። ይህን ያለችው የአጎቴ ሚስት ናት። ሐኪም ጋር ቀረቡ። ጠይም ዶክተር ነው። ፊቱ ላይ ብዙ ፈገግታ አየሁ። የመጠየፍ ነገር አላየሁበትም። ምንድን ነው ችግርህ አለኝ። ሽታ። የምን ሽታ? በፈስ መልክ ከፊንጢጤ የሚወጣው ጋዝ ከሩቅ ይሸታል። አፌም ሰው አያስቀርብም። ብዙ ጊዜ ሆዴን ያመኛል። እኔ ግን አይሸትኝም አልኩት። አንተ ካልሸተተ ታዲያ እንደሚሸት በምን አወቅ? ሰዎች እኔ አጠገብ ሲደርሱ ይተፋሉ። አንዳንዶች አፍንጫቸውን እያያዙ እፍፍ ይላሉ። በዚህ ጊዜ ነው ሽታው ከኔ እንደሚወጣ የተረዳሁት። ትታከማለህ፣ አይዞህ አለኝና ወረቀት ላይ አንድ ነገር ጽፎ ሰጠኝ። አነበብኩት። ሶማቲክ ዲሉዥን ይላል። ምርመራ አዘልሃለሁ አለኝ። አፍንጫውን መንካት ሲጀምር አተኩሬ አየሁት። ተረዳኝና ደግሞ እኔም ሸቶኝ ነው ብለህ እንዳታመኝ አደራን አለኝ። ስቄ ዝም አልኩ። አማኑኤል ሆስፒታል አስገቡኝ። የማየው ሰው ሁሉ ስለዚህ ሽታ ጠይቃለሁ። አይሸተኝም እያልኩ እንዲያምኑኝ ለማመጣለሁ። ብዙዎች አፍንጫቸውን እየነካኩ በዝምታ ያልፋሉ። ታዲያ በዚህ ጊዜ እምባ ጉንጮቼን ያርሳል። ሸቷቸውን የተፉት ተመልከቱ እያልኩ አለቅሳለሁ። የሆስፒታሉ ዘበኛ አጠገባቸው እንዳልደርስ አስጠንቅቆኛል። እንደ ሕፃን እያለቀሱ ከታማሚዎች ጋር እቀላቀላለሁ። እነሱም እፍ እያሉ ይርቁኛል። ይህኔ አንዳች የመጨነቅ ስሜት ይጠናብኛል። ሁሌ የሚገርመኝ የሐኪሜ ነገር ነው። አፍንጫውን ሳይነካ በፈገግታ ተቀብሎ ይጠይቀኛል። አሁንም ሽታው አለ ይለኛል። እኔን አይሸተኝም፣ ሰዎች ግን የሚሸታቸው ይመስለኛል። ሁሉም ሰዎች ይሸሹኛል። ትንሽ የሚጠጉኝ እንኳን አፍንጫቸውን እየነካኩ አንዳንዴ ዞር ብለው እየተፉ ነው። ታዲያ መንፈሴ ከተዳከመ ቆየ። እዚያው አልጋ ላይ ሆኜ አይሸትም እኮ እያልኩ መጮ ጀምሮ አይሸትም አይሸትም። ነርሶች መጥተው መርፌ ይወጉኛል። ወደ ጥልቅ እንቅልፍ እገባለሁ። አዲስ ህልም ይታየኛል። አዲስ ተስፋ ይታየኛል። ስነቃ ከመዳን የነገ ተስፋ ጋር ሆኜ ነው። ስነቃ ሽታው እንዲጠፋ እየተመኘው ነው። ስነቃ ልቤ በሐዘን ተጎሳቅሎ ነው። ስነቃ አንድን ሰው የማቀፍ ጉጉት አድሮብኝ ነው። አዎ አንድ ሰው የማቀፍ አንድ ሰው የማፍቀር ጉጉት፣ ከሰው ታዛ ማዕከል ጉጉት፣ ከሰው ጋር ብቻ ከሰው ጋር ነገን መናፈቅ፣ በነገ ውስጥ የመዳን ተስፋ የመዳን ጉጉት። ፍርዬ አትወድም ከመንግስቱ መራጽዮን። የዘንድሮ በጋ ሙቀት ከበድ ያለ ነበር። ይህንኑ ሙቀት ተከትሎ በተፈጠረው እሳት ወይም ዋይልድ ፋየር የተነሳ በከተማዋ ዙሪያ ያሉ ጉብታና ከፍታ ቦታዎች ላይ ያሉ ደኖች በብዛት በእሳት ስለተያዙ ከተማዋን እንደ ደጋን በጭስ አጥኗታል። አፍና አፍንጫ መሸፈኛ የሆነው ጭንብል በመገበያ ስፍራ ወይም በርከት ያሉ ሰዎች በሚገኙበት አካባቢ እንዲተገበር መመሪያ መውጣቱም የጭንብሉን ጠቀሜታ ከወረርሽኝ መመከቻ አልፎ ከተማዋን ያጠናትንም ጭስ መከላከያውን ይመስላል። ከምሽቱ 12 ሰዓት ሊሆን የተቃረበ ቢሆንም ፀሐይ ባለመጥለቋ ገና ጊዜ ነበር የሚመስለው። የቤት ውስጥ ፍጆታዬን ለመሸማመት ከቤት ወጥቼ መኪናዬን ወዳቆምኩበት ሳዘግም አየሩ ይወብቅ ነበር። ለወትሮ በተሽከርካሪ ጨናነቁ የነበሩት ጎዳናዎች በዚህ ወረርሽኝ ሰበብ እንቅስቃሴ በመቀነሱ መንገዶች ብዙውን ጊዜ ጭር ይላሉ።
መንገዱ በሚጨናነቅበት ወቅት ዘለግ ያለ ጊዜ የሚወስድብኝ የነበረው የገበያ ማዕከል የደረስኩት ከሩብ ሰዓት ባነሰ አጭር ጊዜ ነበር። ለገዛ የመጣውትን የምግብ ዝርዝር እንዳረሳ ያሰላሰልኩ ያፍና ፍንጫ መሸፈኛ ጭምብሌን ከተሽከርካሪ ውስጥ አንስቼ በእጄ እንዳንጠለጠልኩ ወደ ገበያው ህንጻ መራመድ እንደጀመርኩ ነበር ኳሌ ቡቹ የሚል ጥሪ ያዳመጥኩት። በቅጽል ስም የጠራኝን ድምጽ ባውቀውም ዞር የሰመለከት ግን ከተደረደሩት መኪኖች በቀር የሰው ዘር አይታይም ነበር። ትንሽ ቆይቶ የሚወዛወዝ ጠይም እጅ ጋ ይህኛው የጠራኝን ድምጽ ተደገመ። እዚህ ጋ ቡቹ የጠራችኝ ፍርዬ መሆኗን ሳውቅ ወደ ሽንጠረዥም ግዙፍ ጥቁር ተሽከርካሪዋ ፈገግ ብዬ መራመር ጀመርኩ። ምቹ መኪናዋ ውስጥ እንደተቀመጠች የመኪናዋን መስኮት እስከ መጨረሻው አንሸራታ አውረዳ እንዴት ነው ባክህ አለችኝ። የማህበራዊ ርቀቱ ምክር ችላ ብዬ በመስኮት በኩል ተጠግቼ ጉንጯን ሳምኳት። አንቺ አለሽ እንዴ አልኳት መልካም ጠረኗ ካፍንጬ። ከተሽከርካሪዋ የድምጽ ማጉያ ውስጥ ደግሞ ኩልል ብሎ የሚፈሰው የጂጂ ተወዳጅ ዜማ በጆሮ ውስጥ ወደ ነፍሴ እየፈሰሰ የአየር ማቀዝቀዣውን ለመጠቀም ፈልጋ ነው መሰለኝ የግዙፍ መኪናዋ ሞተር እየተንተከተከ እንዳለ ያወቅኩት ቀረብ ካልኩ በኋላ ነው። አለው ሎንግ ታይም ኖ ሲ አለችኝ ከኋላ መቀመጫ ላይ ከተደረደሩት ሶስት ልጆቿ መካከል ከፍ ያለው ወንድ ልጇም ማሚ ማሚ እያለ ሲጠራት ፊቷን አዙራ እስኪ ላውራበት በሚል ሁኔታ እየተቆጣችው። በእርሷ ስልክ ነው መሰለኝ ጌም የሚጫወተው ይኸው 5 ዓመት የሚሆነው ጥቁር የቆዳ ቀለም ያለው ልጅ ሰላምታዬንም ችላ ብሎም ጨዋታው ላይ አንገቱን አቀረቀረ። ከእርሷ አነሰ ምትል በግምት 3 ዓመት የሚሆናት ከሀበሻ የተወለደች ቆንጅዬ ልጅ ደግሞ ወረቀት ላይ ስዕል እየሳለች ተመስጣለች። ወንዲውን ሴት ያለየሁት ሌላ ህፃን ደግሞ የእንጀራና ጡጦ አፉ ላይ ሰክቶ አሸልቧል። ከመኪናዋ ውስጥ በሚንቆረቆረው በጂጂ ተከታታይ ሙዚቃዎች ታጅበን እየተሳሳቅን ቆየን። ምን እየሰራሽ ነው እዚህ ታዲያ አልኳት። ሲስተር ውስጥ ገብታለች ማስክ ካላደረክ አያስገቡም እኔ ደግሞ ይጨንቀኛል እሱ ነገር አይመቸኝም አለችኝ። ፍርዬ የማውቃት ከ7 ዓመት በፊት ነው ሁለታችንም የሙዚቃ መሳሪያ ስንማር፣ እርሷ ፍሉት እኔ ኪቦርድ። ተግባባን፣ ስልክ ተቀያየርን፣ ስንደዋወል ከረምን። ፍርዬ ትኖር የነበረው አሁንም የምትኖረው ከታናሽቷ ጋር ነው። እህትማማች ተሳስቦና ተከባብሮ ሲኖር ያየሁት እነሱን ነው። አንድ ጊዜ በዝናባማ ቀን ምሽት ላይ ደወለችልኝ። መኪናዋን ጋራጅ ስለገባ ወደ ሙዚቃ ትምህርት ቤት ስሄድ በበራቸው አልፌ ይዣት እንዴ ጠየቀችኝ። ብዙም ከመንገዴ የማያወጣኝ በመሆኑ ተስማማው። ሄጄ ፒክ አድርጊያት ወደ ስልጠና ማዕከሉ ሳሽከረክር ትንሽ መኪና ነው እንዴ የምትወደው ቡቹ? እኔ እኮ ትንሽ ነገር አልወድም። ወንድ ልጅ ራሱ ረዥም ጠብደል ሲሆን ነው ደስ የሚለኝ። ይብርደል በእናትህ ሂተሩን ክፈቶ። ትእዛዟን እየፈጸምኩ ሳቀብዬ እንኳን እህቴ ሆንሽ እንጂ ምኞት አድሮብኝ ቢሆን ኖሮ ጉዴ ፈልቶ ነበራ፣ እንደኔ አይነት ጎዶሎ ወንድ አይንሽ ስለማይገባ አልኳት። አፏን አንገቷ ላይ ባረገችው ስካርፍ አፈና ክትክት ብላ ሳቀች። በእናትህ ቡቹዬ ይቅር በለኝ፣ በፍጹም አሽሙር መናገር ያልነበርም። ሶሪ ሶሪ። የተናደርኩ ይመስል ፊቴን ኮስተር አድርጌ ኔቨር ማይንድ ብዬ በሚወዛወዙ የዝናብ መጥረጊያ መካከል ጨለማውና እርጥቡ ጎዳና ላይ አትኩሮቴን አደረግኩ። ቡቹ አታደርገውም፣ ተቀየምክ እንዴ? ቢቸግረኝ አብሬያት ሳኩኝ። የአንድ ሰዓት ልምዳችን ጨርሰን ስንወጣ በጣም ጨልሞ ውሽንፍርና ንፋሱ ብሶበት ነበር። ዣንጥላዋን ዘርግታ ሰጠኝ። እኔ ይዤ ወገቤን አቅፋኝ መኪና ያቆምኩበት ስፍራ ደረስን። ከፍቼ አስገቧት። እየተጫወትን በዝናባማው ምሽት ቀስ እያልኩ ወደ ቤቷ የሚወስደው መንገድ ላይ ማሽከርከር ቀጠልኩ። ፍርዬ ጨዋቷ ደስ ይላል፣ ባህሪዋ ግን አይጨበጥም። አንዴ ሰው አንዴ አውሬ ያደርጋታል። በማንኛውም ወቅት አመሏ ድንገት ተቀይሮ ልታኮርፍ፣ አኮረፈች ሲባል ደግሞ ወዲያው ፍልቅልቅ ልትሆን ትችላለች። ይህን አመሏን ለመጀመሪያ ጊዜ ታዘብኩት በዚያ ከላይ በጠቀስኩት ምሽት ላይ እቤቷ ገብቼ በገጠመኝ ሁኔታዋ ነበር። አፓርትመንቷ መግቢያ ላይ ስደርስ ከዝናብ የምትድንበትን ስፍራ ፈልጌ ወደ በረንዷ በጣም ተጠግቼ መኪናዬን አቁሜ ያልጨረሰችውን ወሬ እስክትቆርጥ ጠበቅኳት። በጣም እርቦኝ ስለነበር ቤት ገብቼ ለመመገብ ቸኩያለሁ። ጨዋቷን ብወደውም ዛሬ ግን ስለራበኝ ረዘመብኝ።
በመካከል ጫዋቷን አቁማ ባይዘው ለምን ጎራተለም አሪፍ ሻፈላላህሉ አለችኝ። በሩን ከፍታ ጥሏን ለመዘርጋት እየተመቻቸች ኖፍሪ ታንክ ዩ በጣም ርቦኛል ደክሞኛል ወደ ቤት ልሄድ ዊ እኔን ይራብኝ አለች እየቀለደች። ግባብናት ሲስተር በቀደም ካግር ቤት ያመጣችው ዶሮ ጣለ ትበላለ ርቦኝ ስለነበር የትኩስ ዶሮ ጥሽታ አፍንጫዬ ላይ መጣ። ፈረሰኛና እንቁላሉ በነጭ እንጀራ ላይ ተጋርሞ በአሳቢ አስተዋልኩት። አላመነተው የትጋላቁሞ በሩን መልሳ እየዘጋች ሂድ ወደፊት የኔ መኪና ማቆሚያ ላይ ታቆማለ። ቤት እንደገባን ጥሏን ዘርግታ ካንድ ጥጋ አስቀምጣ ጫሞቿን ከግሮቿ ላይ ወርውራ ወደ ምኝታ ቤቷ ገብታ ልብሷን ቀያራ ሰማያዊ ሰፊ ቱታ ውስጥ ጠይም ገሏን ጨምራ መጣች። ቱታ ውስጥ ቀጭን ሰውነቷ ሲዋኝ ለተመለከተና በዘደዘቷ ለሚያውቋት የቱታው ባለቤት ማን እንደሆነ ወዲያው ማረጋገጥ ይችላል። ከሶፋው ላይ ቁጭ ብዬ ጠረጴዛ ላይ ያገኘሁትን የፋሽን መጽሔት አንስቼ እያገላበጥኩ ፊት ለፊት ካለው ማብሰያ ክፍል ውስጥ እያየኋት የምትንጎዳጎዶን ፍርዬን እያወራው ራቤን ለመታገስ ሞከርኩ። ወጡ በረዶ ቤት ስለሆነ በረዶ ለቆ እስኪሞቅ ትንሽ ጊዜ ይወስዳል። ለጊዜው ማስታገሻ ቺን ቅመስ ስትል የለውዝ ቅቤ የተቀባ ዳቦ አምጥታ ሰጠችኝ። ቀጥላ ሻይ ወይስ ወይን ጠየቀችኝ። ወይኑ ይሻላል መሰለኝ። ለመብላት የጓጓሁት እንጀራ ስለነበር ዳቦን መመገብ ብዙም ባልፈልግ ራቤ ስለበረታ አንስቼ ገመትኩለት። ያልተከፈተ ሙሉ የወይን ጠጅ የተሞላ ጠርሙስ አምጥታ ቡቺ ከፈተው እስኪ ብላኝ ብርጭቆዎች ይዛ ተመለሰች። ቶ አድርጌ ቡሹን ነቀልኩ። ጠርሙሱን ተቀብላኝ ወደ ማብሰያው ክፍል ሄዳ ፈንጥቃው ይዛ መጣ። ሁለቱ ብርጭቆዎች ላይ እየቀዳች ወሬዋን ቀጠለች። ስለ እህቷ ነበር የምታወራኝ። አገር ቤት ሄዳ ከቦይፍሬንዷ ጋር ተጣልታ እንዴት አዝና እንደመጣች እየነገረችኝ ዛሬ የት ሄደች አልኳት። የወይኑን ብርጭቆ አንስቼ ግማሽ ድረስ ምጥጥ አድርጌ ጠጥቼለት አክስቴ ጋ ሄዳለች፣ ሽሮና በርበሬ ልታደርስ ነገ ትመጣለች። ቆይ ጋቢዤ ልምጣ፣ በረደኝ። ወጡ እስኪ ሞቅ፣ ፊልም ምረጥ እስኪ ብላኝ የቲቪውን ሪሞት ኮንትሮል አቀብላኝ እግሮቿን በነጠላ ጫማዎቹ እየጎተተች ወደ መኝታ ቤቷ ሄደች። ሻሻ ስራ በትልቅ ጋቢ ተጀቡና መታ ከጎን የተቀመጠች አይኖቿን ወደ ቲቪው አድርጋ ሁለት እግሮቿን ሶፋው ላይ ሰብስባ አናቷን በሻሽና በቱታው ኮፍያ ሌላው አካሏን በትልቁ ነጭ ጋቢ ሸፍና ቡቺ ይሄን ፊልም አይቼዋለሁ ብደግሞም ግን ግድ የለኝም አለችኝ። አይ ለምን ያላየሽውን እኔ ስል ጄኪ ቻን የሚሰራበትን ዘ ፎሪነር የሚለውን መርጬ ይህንንስ አልኳት። አላየሁትም አንተስ? የወይን ብርጭቆን እንዳቀብላት እጇን ዘርግታ ጠየቀችኝ። ወይን የሞላው ብርጭቆ አንስቼ እየሰጧት ወሬውን የሰማሁት እንጂ አላየሁትም ስል ፊልሙን አስጀመርኩት። ፊልሙ በአይናችን እንመልከተው እንጂ ከፊልሙ በላይ ወሬያችንና ሳቃችን ከወይኑ ጋር ተዳብሎ በክፍሉ ውስጥ ገኖ ነበር። በመካከል ተነሳችና የፈላ ውሃ ውስጥ ነክሮ የነበረውም በላስቲክ የታሸገ ወጥ በረዶ መልቀቁን አስተውላም በሳህን ላይ ገልብጣ ማይክሮዌቭ ውስጥ ከታው ወደ ሶፋው ተመለሳ በጋቢዋ ተጀቦነች። ከወይኑ ደጋግማ ስለነበር ልቅቅ ብላ ነበር። ነገሩን ለማሳጠር በብርዱም በወይኑም በፊልሙም ርብርብ ከቅፌ ውስጥ ስትገኝ ተገርሜ ነበር። ለካስ ወይን ከብርጭቆ አፍ ላይ ሳይሆን ከለስላሳ ከናፍር ላይም በምላስ ሲቀምሱት ይበልጥ ይጣፍጣል። ጎበስ የምግብ ማሞቂያው ማይክሮዌቭ የተሰጠውን ሰዓት ጨርሶ ወጡን አንተክትኮ ድምፅ ማሰማት ሲጀምር የእኔና የእርሷም ደም ከወጡ በላይ ሞቆ ነበር። በዚህ መካከል ከከናፍሯ ላይ ተነጥቄ ይቅርታ መጣሁ ብያት በሁኔታ የተገረማ እያለች በሩን ከፍቼ ወደ መኪና ሄድኩ። ራሴን በቅጡ ማስተዳደር ያልቻልኩ ሰው በባዕድ አገር በድንገት በሚከሰት የስሜት ሰበቃ የልጅ አባት እንዳልሆን ነበር ከከናፍሯ ተነቅዬ ወደ መኪና የሄድኩት። የፈለግኩትን ነገር በኪሴ ውስጥ ይዤ በሚያፏጨው ንፋስ ሰውነት የተሸማቆ ቶሎ ቶሎ ደረጃውን ወጥቼ በሩን ከፍቼ ስገባ ፍርዬ ተነስታ የምግብ ጠረጴዛ ላይ ሳህን አስቀምጣ እንጀራ ስታሞቅ ደረሱ። ፍርዬ ተነሳሽ እንዴ አልኳት ወሽመጤ እንደተቆረጠ። ምንም መልስ አልሰጠችኝም። እንፋሎቱ የሚትጎለጎለው ትኩስ የዶሮ ወጥ በሚያምር ሳህን ከጠረጴዛው ላይ ያስቀመጠች ቁጭ ብል እንብላ አለችኝ ጋቢዋን ትከሻዋ ላይ እያስተካከለች። እኔ ምግብ አምሮቴን ለውዝ በተቀባ ዳቦና በወይን አብርጄ ሳለው የፍቅር ረሃቤን ቀስቀሳ እንጀራ ብላ ትለኛለች እንዴ ስል እያሰብኩ ውስጤ ኩምትር እንዳለ አይ በቃኝ
አልኳት ከቆምኩበት ሆኜ። እርሷ ግን ተቀምጣ እንደገለዋ ጠይም ይሆን እንጂ ራሳ ላይ ዘርግታ ወጥ ጨለፋ ሻሽ ያሰረ ጭንቅላቷን በግራ እጇ ደግፋ ይዛ አቀርቀራ ልትጎርስ እያመቻቸች ሳለች ደህና ደሪ አልኳት። ኦኬ ቻው ብላኝ እንዳቀረቀረች ያዘጋጀችውን ጉርሻ ጎረሰች። ዝም ብዬ ቆሜ አየኋት። ቀና ብላ ፊቷ ከሰል እንደመሰለ ቀጥል በሚል ሁኔታ በአገጯ ወደ በሩ አመላከተችኝ። ከቤቷ ስወጣ ቀደም ሲል አንጠርጥሮኝ የነበረው ቅዝቃዜ አሁን ውስጤ ከተፈጠረብኝ ቅዝቃዜ ጋር ሲነጻጸር አንሶብኝ ይልቅ ውጭ ሞቀኝ። ከዚህ ቀን በኋላ የሙዚቃ ክላሱንም ተውኩት። ፍርዬንም ያገኟት ከብዙ ወራት በኋላ የሀበሻ ሱፐርማርኬት ውስጥ እንጀራ ስትገዛ ነበር። እንደገና መደወል ብንጀምርም እንደ ድሮአችን መሆን ግን አልቻለም ነበር። ከዛ በኋላ በተለያየ ጊዜያት በተለያየ አጋጣሚ ድንገት ተገናኝተናል። ልክ እንደ ዛሬው ፍርዬ አላገባችም። ሶስት ልጆችን ግን አንዱን ከጥቁር አሜሪካዊ፣ አንዱን ከሀበሻ፣ አንዱን ደግሞ ከነጭ አሜሪካ ወልዳለች። ገዘፍ ያለብኝ ሆዷን ተመልክቼም በጣቴ እየጠቆምኩ ተሰነባብተን ለመሄድ እየተዘጋጀው ለክርስትና እንዳትረሽኝ አልኳት። ከት ብላ ስቃ አረሳህም፣ ጠራሃለሁ፣ ዶሮ ወጥ ትበላለህ አለችኝ። አሽሙር መሆኑ ነው እኮ ያንን ቀን ምሽት አስታውሳ የጎንዮሽ መናገሯ። ያችን ቀን ምሽት ከቅፏ ድንገት ወጥቼ ባልሄድ ኖሮ ምናልባት ከተለያየ አባት ከወለደቻቸው ልጆች መካከል አንዱ የኔ ሊሆን ይችል ነበር። ምን አለበት በሆነ ኖሮ። ይህን እያሰብኩ ተሰናብቻት ስሄድ የልጆቿ መብዛት እያስገረመኝ ነበር። እህቷ ገብታ ሸቀጥ ስትሸምት፣ ፍርዬ ግን ማስክ ማድረግ ስለማትወድ ከመኪና ውስጥ ቁጭ ብላ ልጆቿን ትጠብቃለች። ያፍነኛል፣ አይመቸኝም ነው ያለችኝ። ልክ ናት። ፍርዬ ጥንትም ጀምሮ ጭምብል አይደላትም፣ ያፍናታል። ወደ ገበያ አዳራሽ ውስጥ ገብቼ የምፈልገውን ሸቀጥ ከምፈልግበት ስፍራ እያነሳው ወደ ጋሪው ላይ ሳኖር ፍርዬ መኪና ውስጥ የሰማሁት የእጅጋየሁ ጥሩ ሙዚቃ በህሊና ውስጥ እየፈሰሰ ልክ አሁን እየሰማሁት ያለው ይመስል በስሜት አንገቴን እየነቀነኩ በልቤ አብሬ እያዜምኩ ነበር። ሰው ባፉ እያነሳ በእጁ ይጥለኛል፣ የልቡን አላውቅም ግራ ይገባኛል፣ የልብን ጥያቄ ማን ነው የሚፈታ? ካንተ በቀር አባት፣ ካንተ በቀር ጌታ፣ ዛሬም ጥያቄ አለኝ ለምን ለምን ለምን። ስመጥሯ ድምፃዊ በዜማ እንደጠየቀችው እኔም ስለ ህይወት ብዙ ጥያቄ አለኝ። ለምን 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 የሚያስብለኝ ምን ነች አትበሉኝ፣ ከዘሪሁን ገመችሁ በሻዱ ግን ምን ነች እናንተን ምን ነች አትበሉኝ ብዬ ማቀብ ጠለባችሁም ራሴን ከመጠየቅ ግን ማቀብ አልቻልኩም። በሻዱ ጓደኛ የመሰለችን ምን አይነት ጓደኛ የመሰለቻችሁ? በቃ ንጹህ ጓደኛ ነች ልላችሁ አልደፍርም። ይህን ስላችሁ ደግሞ በመካከላችን ያለው ጓደኝነት ቆሻሻ ነው ማለትም አይደለም። ጓደኝነት ቆሸሽ የሚባለው አንዱ ለአንዱ መቀበሪያ ጉድጓድ ሲቆፍር ነው። አንዱ ለአንዱ እድቀት ጠንክሮ ሲሰራ ነው። አንዱ የአንዱን እድገትና ደስታ ማየት ሲያቅለሸልሸው ነው እንጂማ እንደኛ ፍቅረኛሞችንን ብሎ አዋጅ ሳያውጅ በጓደኝነት መጋረጃ ተሸፍኖ አንሶላ ስለተጋፈፉ ብቻም ጓደኝነቱ ንጹህ አይደለም ብሎ መደምደም ፍርደ ገምድልነት ይመስለኛል። በሻዱ የልጅነት ጓደኛዬም አብሮ አደጌም ነች። እድሜ ልካችንን ተለያይተን አናውቅም። ቢሆንም ለዘመናት አብሮ መኖር አብሮ ተመሳሳይ ሐሳብ ለማሰብ ተመሳሳይ ህልም ለማለምና ተመሳሳይ የህይወት መንገድ ለመከተል አያበቃም። ሁለታችንም በብዙ ነገር በጣም የተለያየን ሰዎች ነን። በሁሉ ነገር በተለያየ ዋልታ ላይ ነው የምንጓዘው። እሷ በህግ ተመርቃ የግል ጠበቃ ሆና እየሰራች ነው። እኔ በህክምና ጤና መኮንን ሆኜ ተመርቄ የአንድ ክፍለ ከተማ መሬት አስተዳደር ውስጥ በኃላፊነት እሰራለሁ። እኔ በየዕለቱ በስብሰባውና ወርክሾፑ በጥልቀት ስለ አብዮታዊ ዲሞክራሲ ስሰብክ ውላለሁ። እሷ ደግሞ በየጋዜጣውና ዌብሳይቱ እኔ ስሰብከው ያልኩትን ጽንሰ ሐሳብ እየጻፈች ስትንደው ትውላለች።
የሁሉ ቢሆንም ዳሩ ማታ ከያለንበት ተሰባስበን ቢራችንን እየተጎነጨንና ራታችንን እየበላን የምንግባባቸውንም የማንግባባቸውንም ርዕሶች እያነሳን እንጫወታለን እንከራከራለን። በስተመጨረሻ ጥሩ ሙድ ላይ ከሆንን ወይ ወደኔ ወይ ወደሷ ቤት ተያይዘን በመሄድ አብረን እናድራለን። ካልሆነ ደግሞ ወደ ቤታችን እንበታተናለን። አንዳንዴ ደግሞ አንተ ቤት ማደር ፈልጌ ነበር ግን እንትን አልፈለኩም ትለኛለች። አንጀቴ ይያረ ጥርሴን ግን ፈገግ ብሎላት ቁልፌን ሰጥቻት እኔ የሷን ቁልፍ ተቀብያት እሷ ወደ እኔ ቤት እኔ ደግሞ ወደ እሷ ቤት። አንዳንዴ በጣም ስበሳጭና ወደ እሷ ቤት መሄድ መሸነፍና መበደል ሆኖ ሲሰማኝ ጓደኞቼ ጋር በመሄድ ማድራለሁ። የኔ ፍላጎትና ምርጫ እንደዚህ አልነበረም። ዘላለም ከሷ ጋር ተጣብቄ ማደር ነው የምፈልገው፣ ሚስቴ የልጆቼ እናት እንድትሆን። እሷ ግን ባል አግቢ ብለው ባልና ቤት ከሚያስታቅፏት ሲኦል ግቢ ብለው እሳት ቢያስታቅፏት ትመርጣለች። ጽድቁ ቀርቶብኝ በቅጡ በኮነነኝ ይላል ያገር ሰው። ባለመሆኑ ቀርቶብኝ የፍቅረኝነት ቦታን ብትሰጠኝ ራሱ መጽናኛ የሆነኝ ነበር። የዛሬ ዓመት አካባቢ አንድ ግብዣ ላይ አብረን ሄድንና አንድ የማውቀው ወዳጅ ያጋጠመኝ ዳጣለኝና ተዋወቃት ፍቅረኛ ናት አልኩት። በዚች በሁለት ቃል የተቀጣሁት ቅጣት አይምሰላችሁ። ሶስት ወር ነው የዘጋችኝ፣ ሶስት ወር ሙሉ በቃ። ከዛን ቀን ወዲህ ጭራሽ ተስፋ የተሟጠጠ ግን ምርጫ የለኝም። ጊዜ ራሱን መልስ እስኪሰጥና ነገሮችን በየፈርጃቸው እስኪያደራጅ ድረስ በተስፋ እየጠበቅኩ ነው። እሷ እንዳደረገችኝ እየሆንኩላት ነው። እርግጥ ይገባኛል፣ እንዲህ መላቅጡ የጠፋዩት መንገድ እንድትከተል ያደረጓት እነዛ ከየቦታው እየለቃቀመች የምታነባቸው መጽሐፍቶች ናቸው። በሻዱ አንባቢ ነች ከማለት ይልቅ የመጽሐፍት ብል ነች ማለት ይቀላል። ቢሆንም ግን አንባቢነቷ ጠቅሟታል ብዬ አላስብም። በእውን የምንኖርበትን ዓለም በመርሳት ሌላ በምናቧ የራሷን ዓለም ፈጥራ በተለየ የቅዠት መሳይ ህይወት ውስጥ እየኖረች ነው። አንድ ቀን በዚህ አስተሳሰቧ ምርር ሲለኝ አእምሯቸው የተነኩና ለእብደት የቀረቡ ሰዎች የጻፏቸው እነዚህ የፍልስፍና መጽሐፍቶች ለምን ታነቢያለሽ አልኳት። ማንበብ የለብሽም ስትል አንድ ማሳመኛ ምክንያት ትሰጠኛለህ አለችኝ። በነዛ አንገት በሚያስደፉ ሰርሳሪ አይኖቹ አፍጥጣ እያየች አመለካከትሽን ይቀይሩታላ። የሹፈት ፈገግታ ፈገግ አለችና ትንሽ እንደማሰብ ካለች በኋላ መናገር ጀመረች። የማነበው ስለምን ሆነና፣ አየህ ናኦል፣ መጽሐፎችን የማነበው በውስጥ ያዳበርኳቸውን የህይወት መርሆችን ወይም እምነቶችን እንዲያጠነክሩልኝ ብቻ አይደለም። እንደውም ከዛ ይልቅ እምነቴና ፍልስፍናዬም በመናድ አዲስ ህይወት አቅጣጫ እንድከተል የሚያስገድደኝን ጠንካራ ሀሳብ ፍለጋ ነው። ምክንያቱም ያንን ማድረግ የቻለ ሀሳብ የያዘ መጽሐፍ ለእኔ ድንቅ የምለው ነውና፣ ምንጊዜም አንድ መጽሐፍ እጄ ሲገባ አንድ ነገር እንዲቀየርልኝ ተስፋ በማድረግ የአእምሮዬን በራፍ በሰፊው ከፍቼ ነው። ስለዚህ ከዚህ በላይ እስትንፋሴ እስኪቆረጥ አነባለሁ። ከተቻለ ምንም አይነት ምክር ሰውን አትምከር፣ ድፍረቱን አግኝተን መምከር ካማረ ደግሞ እንዲህ አይነት ቀሽም ምክር ባይሆን ይመረጣል ብላ አሸማቀቀችኝ። ሌላ ጊዜ ደግሞ ሌላ ጥያቄ ጠየቅኳት። እሺ ባሉ ይቅር፣ ልጅ ለመውለድ እንኳን አታስቢም? እቺ ዓለም ትርፍ ሰዎችን አፍርታለች ብዬ አላስብም። ነዋሪዎቿን በእኩልና ፍትሐዊ መኖሪያ መሆን እንዳልቻለች ግን በእርግጠኝነት መናገር እችላለሁ። ታዲያ ባልሆነበት ሁኔታ በበደል የሚቀጣና በድህነት የሚጨመለቅ አዲስ ሰው ወደዚች ዓለም ለማምጣት እንዴት ጭካኔ ይኖርኛል ብለህ ታስባለህ? ብላኝ ይረፍ። እንግዲህ እቺ ግራ አጋቢ አበሻቱ ድንገት ሎተሪ ወጣላት፣ የ5 ሚሊዮን ብር ሎተሪ። ታዲያ እሷ አጨፈረች፣ ፈነጠዘች፣ ሀገር እያዝልኝ ያለች? ይህን ሁሉ አላደረገችም። 10 ብርም ያገኘች ያህል አልተሰማትም። ይሄ ደግሞ ከዘመዶች በላይ እኔን ያበሳጨኝ፣ ይቺ ልጅ የገንዘብም ትርጉም ገና አልገባትም። እነዛ ቀንና ሌሊት የምትሸመድዳቸው መጽሐፍቶች በቁራጫ አምዳ ደራሲዎች የተለቀቁ ስለሆኑ ስለ ድህነት እንጂ ስለ ሀብት በቂ እውቀት በውስጣቸው አይገኝባቸውም። ሰው ለገንዘብ ሲል ነው ዝቅ የሚለው። ሰው ለገንዘብ ሲል ነው ሀገሩን ለቆ የሚሰደደው። ሰው ለገንዘብ ሲል ነው የሚወደውን ወዳጁን የሚገለው። ሰው ለገንዘብ ሲል ነው እምነቱን የሚቀይረው። ሰው ለገንዘብ ሲል ነው የሚሸረሙጠው። ሰው ለገንዘብ ሲል ነው በሕክምና ተመርቆ መሬት አስተዳደር የሚሰራው። እንደኔ አይነቱ ማለት ነው። ደግሞ ይህ እድል የሚባለውስ ነገር ምን አለ ለእሷ ከሚመጣ ለእኔ ቢያደርገው? ለእሷም ተርፍ ነበር። እሷ ግን አሁን ምን እንደምታደርገው ራሱ እግዜር ነው የሚያውቀው። የሴጣን ጆሮ ይደፈንና መርካቷ አውጥታ ልትበትነውም ትችላለች። እኔን ያሳሰበኝ ነገር እናትየውንም ማሳስባቸው ኖሮ ዛሬ በሌሊት እቤት ድረስ መጥተው እንድመክራት ተማጸኑኝ። መክሬ የእሷን ሐሳብ ለማስቀረት የሚያስችል አቅም እንደሌለኝ ውስጤ በደንብ ቢያቆም ለእናትየው ግን ቃል ገባውላቸው። አሁን ከዘውትራዊ መገናኛ ጊዜያቶች ቀደም አድርጌ ቀጠሪያት እሷን ለማግኘት እየሄድኩ ነው። ቀለል ያለ አለባበስ ለብሳን የመጣችው፣ ሸራ ጫማ፣ ጂንስ ሱሪ፣ ከላይ ቀለል ያለ ቲሸርት፣ በእጇ መጽሐፍ ይዛለች። ሰላምቷ ከተለዋወጥን በኋላ ከጎኔ ወንበር ስባ ተቀምጠች።
ምን አለ ዛሬ እንኳን መጻፍሽን ተተሽ ብትመጪሽ? መቼስ ሰኔን አስቀምጠሽ አታነቢም። እንዲሁ ሸክም አምሮሽ ካልሆነ በስተቀር ተነጫነሽ። በሷ የተነሳ መጻፍ የሚባል ነገር ላይኔ እንኳን እየጠላው ነው። ልክ እሷን ያሳጣኝ ጣውንት እየመሰለኝ መጻፍም ባላነበው እንኳን በእጅ የሚያስ ከሸክም ይዘለል አላማ አለው። ባክ ብታስረጅኝ አልኳት። መረዳቴ ምን እንደሚፈልግ ይድልኝ ለራሴ ባይገለጽልኝ። መጻፍ ይዤ ታክሲ ውስጥ ስቀመጥ ከጎን የተቀመጠው ሰው እህት አንዴ ሌው ማለቱ አይቀርም። ተቀበሉኝ ሁለት አረፍተ ነገር እንኳን አንብቦ አንዲት ብጣቂ ሐሳብ ባይምሮ ቢያስቀምጥ አንድ ነገር ነው። ሌላው አንድ ምሳሌ ልስጥ። አንድ ሲጋራ ጫስ ሰው በቄንጠኛ ሁኔታ ሲጋራውን እያቦነነ በአውራ መንገዱ ሲጓዝ ከሚያዩት ሰዎች መካከል አንድ ወይም ሁለት ሰው በሱ መቅናታቸው አይቀሬ ነው። እንደሱ ማብነን ነበር እንዴት ደስ ይላል በማለት በውስጣቸው ይጎመዣሉ። ታዲያ እንዲህ ሰውየውን ባድናቆት የተመለከተ ሰው አጋጣሚ ሲያገኝ በፍጥነትና በቀላሉ ነው ወደ ማጨሱ የሚሸጋገረው። መጽሐፍም እንደዛ ነው። ሁል ጊዜ ወዲያ ወዲህ ስዘዋወር ከእጅ የማይጠፋውን መጽሐፍ የሚመለከት ትውልድ አንባቢ እንዲሆን ጥቂት አስተዋጽኦ እንኳን ባደርግ እንዲሁ ባይምሮ እንኳን ቁራጭ ፍላጎት መጫር ብችል ብዬ ነው። በቦርሳቸው የሀገር ኮስሞቲክስ አጭቀው ለሸክም እንኳን እስኪያስቸግራቸው ይዞ የሚዞሩ ቶቼ መጽሐፍ ይዘሽ ብትዞር ያምርብሻል። የሆነ ቦታም እረፍት ለመውሰድ አረፍ ስቲ ከቦርሳሽ ውስጥ ያለውን መስታወት በማውጣት ከምስልሽ ጋር ከምትጫወች በእጅሽ ያሽውን መጽሐፍ ወጣ አድርገሽ አንድ ገጽ በማንበብ ውስጥሽን ብትፈትሽ ይበልጥ ታተርፊያለሽ ለማለት ነው። ገባኝ አልኳት። ገብቶኝ አልነበረም ርዕስ ለመቀየር አስቤ እንጂ። ለምንድን ነበር የፈለከኝ? አይ እንዲሁ አንዳንድ ነገሮች እንድንማከር አስቤ ነበር። ምንም በተመለከተ? ያው ሎተሪ ደርሶሽ የለ ምን እንደምትሰሪበት ብንመካከርና ፈጠን ብለሽ አንድ ነገር ላይ ካልዋልሽው ብር ስር የለውም። ሳይታወቅ ነው ከእጅሽ ላይ ብን የሚለው። የዛሬ ብር እንደሆነ ብርር ማለት ይወዳል። ቢበር ታዲያ ምኑ ላይ ነው ችግሩ? መቼስ እብድ አይደለም፣ አላቃጥለውም። ቢያንስ ለሌላ ሰው ብሰጠው ነው። ያ ሰው ከተቀመጠበት ደግሞ ብሩ ከአንድ ግለሰብ ወደ ሌላ ግለሰብ ተዘዋወረ እንጂ ጠፋ አይባልም። ይሄ ነዋ ችግሩ። አሁን ከውጪ ቀሪ ከሶስት ሚሊዮን ብር በላይ እጅሽ ውስጥ እንደገባ ወዳጅም ጠላትም አውቆታል፣ ሰምቶታል። ስለዚህ ከአንቺ ብዙ ይጠብቃል። ዙሪያ ጥምጥም ስትጓዝ አትክረም። ልትነግረኝ አስበህ የመጣውን ቀጥታ ንገረኝ። ያው አስቤና ተጨነቄ አንድ አራት የሆኑ የስራ አማራጮችን ይዤ መጥቻለሁ። ተነጋግረንባቸው አንዱን በመምረጥ ብሩን በፍጥነት ስራ ላይ እንድታዩ ነው ፍላጎቴ። ደግሞ የኔም ብቻ ሳይሆን የእናትሽን ፍላጎት ነው። በቃ ለዚሁ ነው የፈለግኩሽ አልኳት፣ ተገላገልኩ በሚል ስሜት። ከእናቴ ጋር ስብሰባ ተቀምጣችሁ ነበር? ለማንኛውም ይሄን ያህል ስለተጨነቅ አመሰግናለሁ፣ ብሩ ግን የኔ አይደለም ብላ እጤን ዱብ አረገችው። ማለት ይሄ አምስትም አስርም እየተባለ ከህዝብ የተሰበሰበ ብር ነው። ስለዚህ ትርፋማ በሆነ ቢዝነስ ላይ ሳይሆን ህዝብን በሚጠቅም ተግባር ላይ ነው መዋል የምፈልገው። ምን ነው ህዝብ ህዝብ እያላችሁ የህዝብ መዥገር ትሆናላችሁ እያልሽ ስታሸማቀቅኝ ኖረሽ ዛሬ በተራሽ ህዝብ ህዝብ ማለትሽ ምን የሚሉት አዲስ ዜማ ነው? እኔ ህዝብ ስል እንደናንተ ለማስመሰል ወይም አፌ ላይ ለምዶብኝ እንዳልሆነ አንተም ታውቃለህ። የእውነቴን ነው። ብሩ በቀጥታም ባይሆን ወደ ባለቤቶቹ እንዲመለስ ነው የምፈልገው። የኔም እኮ ተመሳሳይ ሀሳብ ነው። ለምሳሌ ሰፈራችን አቅራቢያ ክሊኒክም የለም። የተወሰኑ የህክምና እቃዎች በማሟላትና የተወሰኑ ባለሙያዎችን በመቅጠር ክሊኒክ ቢከፈት በጣም አዋጭ እንደሚሆን የተረጋገጠ ነው። በዛውም ያደግንበትን ሰፈር ህብረተሰብ እንጠቅማለን። ይህ አይሆንም ካልሽ ደግሞ መዋለ ህጻናት ብንከፍት እሱም ገንዘብ ማፈስ ነው። የዘመኑ ወላጆች እነሱ ጦማቸውን ያድሯታል እንጂ ለልጆቻቸው ትምህርት ቤት የተጠየቁትን ለመክፈል ወደኋላ አይሉ። ሌላ አማራጭ ደግሞ አቋረጠች። አትልፋ፣ ያልካቸው የስራ አማራጮች ብዙዎቹ ገንዘብ ያላቸው ሰዎች ሊሰሯቸው የሚፈልጓቸው የሚደፍሯቸውም ስራዎች ናቸው። እኔ መስራት ያለብኝም በደንብ አስቤበታለሁ፣ ወስኛለሁ። ምን ለመስራት ነው ያሰብሽው? ልትነግሪኝ ትችላለሽ? መስራት የምፈልገው በመጽሐፍት ላይ የሚያተኩር ስራ ነው። አልገባኝም። ምን መሰለም፣ ታዋቂ ያልሆኑ ግን የሚገርም የጥበብ ችሎታና ተሰጥኦ ኖሯቸው ከአቅም ማነስ በየጥጋጥጉ ተወሽቀው ከሚገኙ የኪነ ጥበብ ተሰጥኦ ካላቸው ሰዎች መካከል ለጊዜው ሶስት ልቦለድ ጸሐፊዎች፣ ሶስት ታሪክና ኢልቦለድ ጸሐፊዎች፣ ሁለት ገጣሚዎችና ሁለት ሳሊያን መርጬ በማሰባሰብ እነሱ ላይ ልሰራ ፈልጋለሁ። ልክ እንደ ኤጀንታቸው ሆናለሁ ማለት ነው። ስራቸው ለፍሬ እስኪበቃ ለኑሯቸው የሚያስፈልጋቸውን ነገር እኔ በየወሩ ልክ እንደ ደሞዝ እከፍላቸዋለሁ። እነሱ የኑሮ ጣጣቸውን እኔ ጫንቃ ላይ በመተው ሀሳባቸውን በመጠቅለል የጥበብ ስራቸውና ፈጠራቸው ላይ ብቻ ያተኩራሉ። ስራቸው ለፍሬ ሲበቃ በድርጅቱ በኩል ይታተምና በተቀናጀና በተደራጀ መልኩ ለህዝብ ይሰራጫል። ከዛ ከሚገኘው ብር አብዛኛውን ድርሻ ደራሲው፣ ከዛ ድርጅቱ ጸሐፊዎቹ ያው በየወሩ የሚከፈላቸው ብር በሚሸፍን መልኩ በተሰላ ስሌት ማለት ነው፣ አዟሪዎቹም፣ መጽሐፍ አከፋፊዎቹ ሁሉም የየድርሻቸውን ተገቢ ክፍያ ያው እንዲያገኙ ይደረጋል።
በነግራችን ላይ ከመጽሐፍ ማከፋፈሉ ጋር ተያይዞ በአስር ትላልቅ ከተሞች መጽሐፍ መደብር ለመክፈት እቀዳለኝ። እያንዳንዱ መደብር ቢያንስ ከአስር ያላነሱ አዟሪዎች በስሩ ይዛል። የሚገርም ሀሳብ ነው። ይህን ሁሉ እንዴት አሰብሽው ግን? ንግግሬ አድናቆት ቢመስልም በውስጥ የሚንቀለቀለው ግን የሚፋጅ ንዴት ነበር። እንደ ድንገት በአንድ ጀንበር ያሰብኩት ሀሳብ አይደለም፣ ለረዥም ጊዜ ህልም የነበረ ሀሳብ ነው። አሁን ገንዘብን በምፈልገው መጠን ስላገኘው በቅርብ ወደ ተግባር ላሸጋግር ወሰንኩ። ይህን ስራ የምሰራው ለትርፍ አይደለም። እዚህ ጋር እንደ ህብረተሰብም እንደ መንግስትም አንድ የተሸነቆረ ማንም ሊደፍነው ያልቻለ ሽንቁር ይታየኛል። ይህን ስራዬን እንደ ጥናታዊ ሙከራ ነው መስራት የምፈልገው። በአስር ጥበብ ሰዎች፣ በአስር የመጽሐፍ ማከፋፊያ መደብሮች፣ መቶ በሚሆኑ የመጽሐፍ አዟሪዎች ጀምርና ከዛ ውጤቱን እያየው ማስፋፋትና በመላ ኢትዮጵያ ማድረስ እፈልጋለሁ። ደግሞ እነዚህ በየክልሉ ባሉ ትላልቅ ከተሞች ይከፈታሉ ያልኩ መጽሐፍ ማከፋፊያ መደብሮች ስራቸው መጽሐፍ ማከፋፈል ብቻ አይደለም፣ ልክ እንደ ድርጅቱ ኤምባሲ ነው የሚታዩት። ከትምህርት ቤቶች ጋር በመነጋገር የአንባቢ ክለቦችን በየትምህርት ቤቱና በየመንደሩ ያቋቁማሉ። አንባቢ ትውልድ ለማፍራት ማበረታቻ እያደረጉ ህብረተሰቡን ያነቃሉ። በተለይ አዲሱ ትውልድ የማንበብ ሱስ እንዲጸናወተው ከለጋነቱ ጀምሮ በመኮትኮት የተቻላቸውን ያደርጋሉ። ግን ትርፋማነቱ ምን ያህል ማለት ምን ያህል አጥንተሽበታል? ከዚህ ፕሮጀክት የምጠብቀው ራሱን በራሱ ችሎ መቆሙና እድገቱን ጠብቆ መስፋፋቱን ብቻ ነው። ለራሴ ኑሮ በሙያ የማገኘው ብር በቂ ነው። ቆይ ይሄን ጉድ ምን ስትያሰብሽው? በይ የደራሲያን ብሶት እያንዳንዱን ደራሲ በተለይ ጀማሪዎቹን ጠጋ ብለህ ብትጠይቃቸው ስንት የለፉባቸው ስራዎቻቸው በቤታቸው ሼልፍ ላይ አስቀምጠው እህህ እያሉ በቁጭት ሲባክኑ ታስተውላለህ። እነዚህ ሰዎች እንደምንም ብለው ስራቸውን ማሳተም አቅቷቸው አይደለም፣ ከኑሯቸው ቀንሰው ከሆነ ቦታም ተበድረው ማሳተም ይችሉ ነበር። ግን ያወጡትን ብር ዋና መመለስ እንኳን ጣጣ ነው የሚሆንባቸው። በየመጽሐፍ መደብሩ መጽሐፋቸው በዱቤ ያደላሉ። ከዛ በኋላ የበትኑትን ዱቤ ለመሰብሰብ በየጊዜው ልክ እንደ ልመና ይመላለሳሉ፣ ደጅ ይጸናሉ። ለአንድ የጥበብ ሰው ደግሞ ገንዘብ ስብሰባ ደጅ መጽናት መንፈስን የሚያደቅ ህመም ነው የሚፈጥርበት። ምክንያቱም የጥበብ ሰው እውቀትን ለመቃረም መዞር እንጂ ገንዘብን ለመሰብሰብ መባከን ተፈጥሮ አይደለም። እንደዛም ሆኖ ዛሬ 500 ብር ከሳምንት በኋላ 1000 ብር ሲወስዱ ብሩ ተበታትኖ በህይወታቸው የኢኮኖሚ ሽንቁርትቶ ያልፋል። ታዲያ ዳግመኛ ሌላ ስራ ለማሳተም እንዴት ይደፍራሉ? ትንሽ እረፍት እንደመውሰድ አለችና መልሳ ንግግሯን አራዘመችው። ባለፈው ስርዓት የሳንሱሩን ጣጣ ማለፍ ከቻለ ገንዘብ ባይኖርም ስራ ጥሩ እስከሆነ ድረስ ተቀብሎ የሚያሳትሙልህ የመንግስት ማተሚያ ድርጅቶች ነበሩ። በአገሪቱ በተደራጀ ሁኔታ የሚያሰራጩልህ የመጽሐፍ ማከፋፊያዎችም እንደዛው ነበሩ። እነዚህ ተቋማቶች ግን ልክ እንደ ሸቀጥ ማምረቻ ድርጅት ተቆጥረው በፕራይቬታይዜሽን ሰበብ ግለሰብ እጅ ተጠራርገው እንዲገቡ የተረፉትን ቢዝነስ ተኮር ብቻ እንዲሆኑ ተደረጉ። በፊት 40ና 50 ሺህ ኮፒዎች በማሳተም በመላ አገሪቱ ለመበተን ወራት ብቻ ነበር የሚፈጀው። አሁን ግን 4ና 5 ሺህ ኮፒ ያሳተሙ በአዲስ አበባና አካባቢ ብቻ ለማሰራጨት ራሱ ከአመት በላይ ይፈጃል፣ ያውም ከተሳካ። መንግስታቸው አንዳንዴ ይገርመኛል። ገንዘብ የሚታፈስባቸው እንደ ቴሌ፣ መብራት ኃይል፣ አየር መንገድ የመሳሰሉ ተቋሞች እስካሁን የሙጥኝ ብሎ በጉዩ አቅፎ ይንከባከባቸዋል። ለእውቀት ልልናና ለትውልድ ግንባታ የሚጠቅመውን ግን ብዙም ትርፍ ሊያስገኝ የማይችለው ይሄን ዘርፍ ግን አውቆም ሆነ በግድልሽነት ከመዝገቡ ሰርዞታል። ሌላ ይቅር፣ እሱም አይስረው፣ ቢያንስ በግለሰብ ደረጃ ለሚሰሩ ብጣቂ ገዛ እንኳን ቢያደርግ ምን አለበት? ይህ እንደ ሀገር ዘላቂ ክስረት እንደሚያመጣብን አትጠራጠር። እኛ ልጆች ሆነን በየቀበሌያችን የነበሩ የህዝብ መጽሐፍት ቤቶች ዛሬ ወይ የመንግስት ቢሮ ወይ የሆነ ንግድ ተቋም ሆነዋል። በፊት መስሪያ ቤቶች ሳይቀሩ የራሳቸው የሆኑ ላይብረሮች ነበሯቸው፣ ሰራተኞቻቸው እየተዋሱ እውቀታቸውን የሚያጎለብቱባቸው። በቅርቡ ምን ገጠመኝ መሰለ? ከምሰራበት የመንግስት መስሪያ ቤት የለቀኩት ጊዜ ኩሊራንስ ለማዞር ፎርሙን ተቀበልኩና ማስፈረም ያለብኝን ክፍሎች ሳነብ የመጽሐፍ ቤት ኃላፊ የሚል አለበት። ወደ አስተዳደሩ ተመለስኩና ይሄ ምንድን ነው ብዬ ስጠይቃቸው ፎርሙ ለዘመናት ሳይቀየር ሲሰራበት የቆየ ነው። አንቺ ትጠቀሚበት የነበረው ቢሮ ከ20 ዓመት በፊት በመጽሐፍት የተሞላ ላይብረሪያችን ነበር። በዛን ዘመን እንደ አሁኑ አይምሰልሽ፣ ማንበብ እንደ ዘመናዊ ሰው የሚያስቆጠርና የሚያስከብር ነበር። ምን ዋጋ አለው? አሁን የእናንተ ዘመን የፌስቡክ ዘመን ሆኖ ቀረ ብለው የውስጣቸውን አወጉኝ አዛውንቱ የመስሪያ ቤቱ አስተዳዳሪ። እና ሀሳቤ ገባ አለችኝ። ምንም ሳይገባኝ ከዚህ በላይ በዚህ ርዕስ ለማውራት ስላልፈለግኩኝ ብቻ አዎ ገብቶኛል፣ ግን መጠጣት እፈልጋለሁ አልኳት። እኔም መጠጣት እፈልጋለሁ ግን ቤትን ቀይር አለችኝ። ተስማማውና ተያይዘን ወጣን። እንግዲህ በዚህ ሁኔታ ከዚች ግራ ሴት ጋር እንዴት ነው የሚዘለቀው? እስከ መቼስ ነው ጭራዋ ሆኜ ህይወቴን ማባከ ነው? አሁንስ በቃኝ፣ ራሴን አበርትቼ መንገዴን ማስተካከል አለብኝ። እሷ የሚመቻት እብደቷን የሚረዳላት የራሷ ሰው ትፈልግ። በደቂቃ ውስጥ አስቤ የወሰንኩት ውሳኔ ነው። እግዚአብሔር ይርዳኝ።
የፉፉ ፖስት ከመንግስቱ መራጽዮን ዘውትር ሁሉ ጧት የናቴ ቤት ጭር ይላል። ናቴ ከደጅ ሰላም ተመለሳ አስከመትመጣበት እኩለ ቀደረስ እኔ ከንቅልፍ ያልነሳ ማለቴ ከመኝቴ እናቴ ያሳደገቻት የእህቴ ልጅ ደግሞ ሳሉን ፊልም ላይ ተጣዳለች። ኑሮዬ ባርማዶ ስለሆነም አገር ቤት መጥቼ የማሳልፋቸው ሳመንታት ጠጠር ወርወረው ከስጥ ላይ አበረሯቸው የሰማይ ፉጭ መስል ብር ብሎ ሲሄዱ አቤት ፍጥነታቸው። አገር ቤት ስመጣ ሁሌም የሚገርመኝ ነገር ቢኖር የጊዜ ርካሽነት ነው። እናቴ እንኳን የሁሊ ነጋጋ ሲል ወጣች እስካሁን አልተመለሰችም። እኔም ካልጊ አልተነሳሁም። የእህቴ ፊልም መመልከትም አልበቃ። ከቲቪ ውስጥ ፈልቆ ከሳሎን የሚመጣው የአረብኛ ቋንቋ ምልልስ በስሱ ከጆሮ እየደረሰ ስልኬን አንስቼ ሰዓት አየሁ። ከጧቱ 4 ሰዓት ሊሆን ተቃርቧል። ከተጋደምኩበት ቀና ብዬ የመስኮቱ መጋረጃ ገልጬ ወደ ውጭ አማተርኩ። ብሩማ ፀሐያማ ቀን ጥርት ካለ ሰማይ ስር ፈሷል። በማለዳ በረከትን በመሽት ምህረትን አዝዣለሁ እንዲል መጽሐፉ የውበቱ ሚዳሰስ የሚመስለው እንዳይነቱ ማለዳም በረከት ያጨቀ መሆኑን ለመረዳት እምነት የሚባል መነጽር እንደሚያሻይ ገባኝ በቅርብ ነበር። የማለዳው ውበት ሰቦኝ ውጪውን ያማተርኩ ትንሽ ዘገየው። ከኤሌክትሪክ ገመር ላይ ሆኖ የሚሳሳሙ ጥንድርግቦች ከፍ ብሎ የሚበር በሩቅ የሚታይ የሰማይ አሞራ ንስር መሆን አለበት። እንደተወረወረ ድንጋይ በአይን ስር ሽው ብሎ የሚያልፉ ድንቢት ጦፎች ተመልክቼ አይኖችን ወደ ምድር ሳደርግ ደግሞ ግንብ ላይ ቁጭ ብላ ፊቷን በመዳፏ የምታጸዳ ድመት፣ ክንፉን ዘርግቶ ፀሐይ የሚያስመታ አውራ ዶሮና ግቢ ውስጥ ካለ የልብስ መስቀያ ገመር ላይ ልብስ የምታሰጠውን የቤት ውስጥ አገልጋያችንን ተመለከትኩ። ሁልጊዜ ቀንን ሲመለከቱት ከሰማይ አንስተው ወደ ምድር ሲሆን ያምራል መሰለኝ። አይኖች ያረፉት ከቤት አገልጋያችን መዘዝ ያለ ሽንጥና ኮራ ያለ ዳሌ ላይ ስለነበር ደሞም ቀኑ ማማር ብቻ ሳይሆን ደልቶኝም ነበር። ተመልሼ ተጋድሜ ጣራ ጣራውን እያየው ሳለ ሳሎን ውስጥ ካለችው ከእቴ ልጅ ሌላ ድምጽ በመስማቴ ጆሮዬን አቀናው። ፊልሙ አልቋል መሰለኝ በምትኩ የሁለት ወጣት ኮረዶች ድምጽ ይደመጣል። የእቴና ጓደኛዋ ድምጻቸውን ቀንሰው የሚያወሩ ቢሆንም ጥርት ብሎ ይሰማኝ ነበር። ታየው ባክሽ እርሱ የሆነ ጅንን ነገር ነው። እኔን ያናደደ መስሎት የፉፉን ፎቶ ላቭ ሪአክት እያደረገ የኔን ባላየ ሙድ በቃ ታየው ባክሽ አናዶኛል። እህቴ ትመለሳለች። የቱን ፒክ? ይሄ 300 ላይክ ያገኘውን የሜሪ ልደት ቀን እነሱ ቤት የተነሳሽውን? ያቺኛዋ አንገቷን ባውን ታነቀነቀሽ መሰለኝ። እህቴ ቀጠለች። ታየው አርክ ይሄ ከዛሽ ከፉፉ ፎቶ አንሶ ነው አንቺ? ግን ቆይ አንቺ ለምን ተከታተልሽው? ይሄን ያህል ለምን አላስጨረስቻት? እያወቅሽ ማሂ ሂዝ ማይ ክሩሽ እኮ። እህቴ በተሯ ቀጠለች። ከዚህ በፊት ፖስት ስታደርግ ግን ምንም ብሎ አያውቅም አይደል? አረ ያደርጋል። ለምሳሌ አህቴ የሞቱ ጊዜ ስታስሴን አፕዴት ያደረጉት 10 ደቂቃም ሳይሞላኝ ነበር። መጀመሪያ ሪፕ ሲል ኮሜንት ያደረገልኝ እሱ ነበር። እኔ ግን ለእርሱ ብዬ በቃ ዝንጥ ብዬ ፎቶ ስፖስት እንዳላየ በቃ በረዥሙ ያልፈዋል። ኡፍ ስትል በረዥሙ ተነፈሰች። ምክንያቱም የትንፋሿ ርዝመትና ጥልቀት እኔ ያለሁበት ክፍል ድረስ ይሰማ ነበር። እህቴ በተሯ ምናልባት ከጓደኛው ፖስት ስር በተደጋጋሚ ኮሜንት እያደረግሽ ስታደንቂ ጓደኛውን የወደድሽ መስሎት ሊሆን ይችላል። አየሽ አንቺ እንደምትወጂ እኮ እርሱም ሊወድሽ ይችላል። ከዛ ውጪ በየሰው ፖስት ስር እንደ ውሻ እየሄደ እየጮኸ አንቺ እነኛን የቀበጡ ፒክቸሮችሽን አይቶ እንደ ድመት እንኳን የሚያው ማለት ያቃተው ለምን ይመስልሻል? አይገርምሽም ማኪ? ቆይ ግን የኔ ፖስት ከፉፉ ፖስት አንሶ ነው ወይስ እሷን ያክል መልክና ስታይል የለኝም? ስትል ብሶቷን እህቴ ላይ አፍስሳ ማልቀስ ጀመረች መሰለኝ። እህቴ ታባብላት ጀመር። ኤልሲዬ በቃ አታልቀሽ፣ ይሆን አመዳም። ቆይ ዝም ብዬው እንሰራለታለን። የሁለት ቆነጃጅት ኮረዶች ወግ በመገረምና በአዘኔታ ሳደምጥ ቆይቼ ተመልሶ አሸለበኝ። ተመልሼ የነቃሁት እናቴ የክፍሌን በር ቆርቆራ አንተ ማትያስ አትነሳም እንዴ ልትበቅል እኮ ነው ስትለኝ ነበር። ተጣጥቤ ቡና ከቀራረበበት ሳሎን ውስጥ ስገባ የቤት አገልጋያችን ክቤ ከሰል ማንደጃ ላይ ቡና ትቆላለች። እናቴ ጠረጴዛ ላይ እንጀራ ተዘርግቶበት ካለ ሰፊ ትሪ ላይ ከድስት ውስጥ ፍርፍር እየዛቀች ታወጣለች። የቡናውና የዕጣኑ ሽታ ከፍርፍሩ መዓዛ ጋር ተዳብሎ ቤቱን አውዳመት አስመስሎታል። እማዬ ደህና አደርሽ? ምን ነው ሰላምታ ቀጣጣ? አንተ በኩለ ቀን ደህና አደርሽ ወይ ትለኝ ጀመር። ለመሆኑ መተኛት አይደክምህም? እማዬ እንቅልፍና ሳቅ ውድ ከሆነበት ሀገር እኮ ነው የመጣሁት ልተኛ እንጂ አልኳት። በእርግጥ እንቅልፍና ሳቅ ብቻ ሳይሆን ፍቅርም እንባም ውድ ከሆነበት ሀገር ነው የመጣሁት።
ለዚህ ምነው የቤት አገልጋያችን ከቤ ተተናም ውበቷም ሙዋም ሰቦኝ አይኔን የጣልኩባት ይናፈቀኝን ሳቅ ደግሞ ማታማታ ካብሮ አደጓደኞቼ ጋር ሳመሻግንቻለሁ ሰው አሁንም ማልቀስ እንደሚችል ደግሞ የህቴ ጓደኛዬ ልሳም ለፎቶም አስተያየት በነፈጋት የአይን ፍቅረኛዋ አዝና ስትነፋርቅ ሰምቻለሁ ቁርስ ማለቴ ምሳዬን ከበላሁ በኋላ ከናቴ ጋር ክብ ያፈላችሁን ቡና ጠጥተን ስናበቃ ስለ ቡናው አክብየን አመሰግንኩ በርግጥም ጣፋጭ ቡና ነበር ከናፍሯን እንደገጠመች ፈገግ ስትል ስርጉዷ ቀይ ሙሉ ጉንጯ ላይ ይበልጥ ሰመጣ ክቤ ታምራለች ኩለ ለሊት ካለፈ የመጀመሪያው ምራፍ ላይ ባለው ሰዓት ከመጣውበት ኮንትራክት ታክሲ ወርጂ መዝጊያ እንድትከፍትልኝ ክብ ስልክ ላይ ደወልኩ ባንድ ጥሪ ነበር ያነሳችው ክብ አቤት ጋሽ መጡ አህ ነስኪ ከፈችልኝ መጣውሽ የሌቱ ቅዝቃዜ ከላይ ደረብኩትን ጃኬት ከስር የለበስኩትን ጆኒ ዎከር ሸሚዝ አልፎገኝ ብዙም አልቆየች ክብ የግቢውን በር ቆልፍ ለመክፈት ስትታገል ሰማት ትንሽ ታግሽ እንቢያልሽ እንዴ? አሁ ጋሽዬ ቁልፉ አልገባልሽ ያለኝ ምን ጣጣ ነው? ችግር የለውም ቁልፉን ወደ ውጭ ወርወሪው እኔ ከዚህ ከፍቷለሁ። እሺ ስትል በብረት በሩ ላይ አሻግራ ቁልፉን ወረወረችው። ደረቴን መቶኝ መሬት ላይ ወደቀ። ቁልፉን ከመሬት አንስቼ ከጋኑ ጋር አዋደርኩት። በአንድ ዙር ብቻ ነበርና የተቆለፈው ብርግድ ብሎ ተከፈተ። ቀን በለበሰችው አለባበስ እንዳለችውና ጋቢ ብቻ ደረባለች። እኔ ማለት ሎሚ ወረውር ደረቱን መጣታል ነበር ዴድሮ ዘፈን አንቺ ኮቁል ወረውረሽ ደረቴን መጣሽኝ አልኳት ስካር ሳቄን ወደ ማሽካካት ቀይሮት ባለበት ውድቅት ለሊት በጨለማ ውስጥ የሚበሩት ትላልቅ አይኖቿ ላይ አፍጠጪ አረጋኝ መጣውት እንዴ አፏን በጋቢው አፍና እየሳቀሽ ነበር ተከታትለን ስንሄድ እርሷ የምታድርበት ሰርቪስ ክፍል ስትደርስ ወደ ውስጥ ለመግባት በር ላይ ቆማ የክችኑ በር ክፍት ነው በርሱ በኩል ይግቡ አለችኝ የሳሎኑ በር መቆለፉ ልታሳወቀኝ ምንም ሳልላት ከፊት ለፊት ውበቷ እየሳበኝ ከበስተጀርቤ ጆኒ ዎከር የተባለ ክፉናም የሌቱ ቅዝቃዜ እየገፉኝ ራሴን ከክፍሉ ውስጥ አገኘሁት ካልጓ ጠርዝ ላይ ሆኜ የጫማዎችን ከርሳላላ ጋቢዋን ትከሻዋ ላይ ሁለት መዳፎቿ ደግሞ ትሙክ የሚሉ ግራና ቀኝ ጉንጮቿ ላይ አሳርፋ ከቆመችበት ቁልቁል እያየችኝ አረግን ጋሽ ምን እየሰሩ ነው ምን ሊሆኑ ነው አለችኝ በኋላ ሳይሻለው ምሰራውን ነይተኛውን አልኳት አሁን አለቀተኝቼ በስተግራዬ በኩል ተጠግቼ ክፍት ቦታውን እየጠቆምኳት አረገኝ ዛሬ ምን ጉድ ነው ስትል ትንሽ ተግደርድራ ከአጠገቤ ተኛች ትንሽ ዘግይታ አረገኝ ጋሽሽ መብራቱን ላጥፋው አጠፋችሁ መብራቱ ቢጠፋም ግን እኔና አርሷ ነደን በርተን ነበር እፍፋልኳት ተያዘች ተቀጣጠለች ነደደች ነደድን በመጨረሻም እንደ መስቀል ደመራ ወደ ምስራቅ ወደቀን ወደ መጣውበት ሀገር ከተመለስኩ በኋላ አንድ ሁለት ቀን ደውዬላት ነበር ከዛ በኋላ የሁለተኛ ዲግሪ ለመማር እድል አገኘውና ቤተሰቦቼን ምርሷንም ቸላልኳቸው አልፎ አልፎ እናቴን ደውዬ ለጥቂት ደቂቃ ወርቻት ባውቅም ስለ ክብ ግን ትዝብላኝ ጠይቄም አላውቅም ነበር ከሁለት አመት በኋላ ይመስለኛል ትምርቴን አጠናቅቄ ዘና ማለት ጀምር የጠፉ ጓደኞቼን ፍለጋ እንዲያግዘኝ ወደ ፌስቡክ መንደር ተመልሼ ጎራ ባልኩ ጥቂት ቀናት ውስጥ ፌስቡክ people you may know ብሎ የክብን ቆንጆ የፊት አመጣልኝ አድ ፍሬንድ የሚለውን ስጫን አፍታም አልፈጀብኝም ከሳምንት በኋላ ክብነሽ ደሳሊን ተቀበላለች የሚለውን መልእክት አገኘው ከጥቂት ቀናት በኋላ ነበር ክቤ የሚያምር ጻን ታቀፈ የተነሳችውን ፎቶ ታይም ላይኗ ላይ ያየሁት ሰውነቴን እንደ ኤሌክትሪክ ነዘረኝ
በግምት አንድ አመት የሚሆነው ወንድ ከመስል ከታቀፈችው ጻል ልጅ ላይ አይኖች ተሰክተው ቀሩ። ቁርጥ የኔኔ ልጅነት መልክ አላበኝ። ስልኳ ከመረጃ ቋት ውስጥ ይኑር አይኑር ለማወቅ ከመጎርጎሪ በፊት ግን የክብነት ያቀፈችው ጻም መስል ላይ አፍጥጬ እንዳለው የፉፉ ፖስት ተዛለኝ። የህቴና የጓደኛዋ ኤልሳ የፉፉ ፖስት ጨዋታም ከብሳውን ማንጋር ሄዳ ታማኝ ይሆን? የልጁን ፎቶ ፖስት አድርጌ እንዳላይ ያለፈ ስትል ከማጋ ታማኝ ይሆን? አሁን የኔ ፒክ ከፉፉ ፒክ አንሶ ነው ነበር ያለችው ኤልሲ። ከበማ አሁን የሚያንሙት ልጅ አይደለም ሊል ነው ስትል በውስጤ ይሰማኛል። አሁን ለክ ኤልሲ ጓደኛ እንዳደረገው ሁሉ እኔም የክቤን ፖስት አይቶ እንዳላይ ያለፍኩት። ታሪክ ራሱን ይደግማል አይደለም የሚባል እንደዛ ነው። የሙዘክሩ የግድግዳ ስዕል ከመሐመድ ኢድሪስ። ከባለ ታሪኩ ጋር የተገናኘ ነው ድንገት ነው በአጋጣሚ። እኔ እዚሁ ሰፈር ስጠጣምችቼ አከራዮቼ በሩን ስለዘጉብኝና የማዳሪያ ገንዘብ ስላልነበረኝ አንዱ ፌርማ ተጋጋ ደምሰል እሱም እዚያው ተጋድሞ ወደ ሰማይ ሲያንጋጥጥ አገኙት። እንዲህ ሁለት ሰካራሞች ማዳሪያ አጥተው ፌርማታ ሲጋደሙ ሊያወሩት የሚችሉት ነገር ምን ሊሆን እንደሚችል ማንም ሰው ይገምታል? ብሮ ሲጋራ ይዛል የመጀመሪያውን ጥያቄ ሰነዘርኩኝ። አላጨስም የት ይሸጣል? ሰፈር አይደለም ባካላቀውም። ሰፈር የት ነው? አላውቅም እሺ ባሰበት በጭ ነውና አልኩና ሙርት ይዛለ እንዴ? እነቴን ነው ጠፍቶብኝ ነው። እንዴት ጀሞ እንደሆነ አቀሉ ግን መንገድ ጠፋብኝ። ጊዜው አደገኛ ነው ዛፖች እንዳይጀልጡ ንግዜር ይጠብቀን። ጁንታው ያልቀላታል እያጠፋ ነው ነው። ማናችሁ እናንተ? የሰማይ ጦር እንዳይነት መደበር ያሰው በማግኘቴ ፈጣሪን እያመሰገንኩኝ በምንድን ነው መታጠፉት ባክህ? የተራቀቀ መሳሪያ አለን ከፈልግን ምሩን ሁሉ ልንደመስስ እንችላለን። ኧረ ባክህ አንተም ከዛ ነው የመጣው ከሰማይ? የነበረችኝን ግማሽ ቆሮ ሲጋራ እየለኮስኩ ነበር። የኔን አላውቅም እነሱ ግን ከዚያ ናቸው። ማናቸው እነሱ? የኔ ጓደኞች ማለት ምንድን ናቸው? አላውቅም ወይ መልአክት ወይ ኤሊያን። ኤሊያን የሌላ ዓለም ሰዎች በጣም የሰለጠኑ በጣም የሚያምሩ በጣም ግዙፎች በጣም ኃይለኛ። እንዴት ነው ተዋወቃችሁት? ማለት እንዴት መጡ? አንዲት ጓደኛ ነበረሽኝ ሁሌ በኔ ላይ የምትጫወት ገንዘብ ሲያልቅ ለምና ትጀምራለች ያለሽ ታማረትብኛለሽ በዛ ላይ የትም የምትንዘላዘል እንዳለችው ገንዘብ ሲያልቅ አፍንጫ ያላስ ብለኝ አይኔ እያየ ከሌላ ወንድ ጋር ጥላኝ ሄደሽ የለሊት አምርሬ ያለቀስኩኝ። እሺ አሁን ነገሩ እውነት መሆን ጀመረ። ወዲያው ኩለ ሌሊት ላይ በጣም የምታምር ወርቃማ ጸጉር ያላት ረዥም ቆንጆ ሴት ወጣች። ስሟ ልነግርህ አልፈልግም። በአካል አያታለሁ ታናግረኛለች። ረቂቅ ናት፣ ጠጣር አይደለችም። ሁሉም ሰው ያያታል። እሷን ለማየት ሁሉም ሰው ይሰበሰባል። ከዚያ ደግሞ ሌሎቹ መጡ። በሌላም ሀገር ያሉ ሰዎች፣ የዓለም ዝነኞች በሙሉ ከኔ ጋር ናቸው። ኃይለኞቹ ተቃራኒዎቹ ናቸው። እነሱስ ማን ናቸው? እኔን ይዋጉኛል፣ ለምወዳቸውን ይዋጋሉ። ስለዚህ ጁንታው አንዱ ነው። ጁንታው እኮ የወያኔ ጦር ነው አይደለም እንዴ? እኮ በእነዚያ በእኔ ጠላቶች በርኩሶቹ ይደገፋሉ። ምለ ያንተ ሰዎች መከላከያን ይደግፋሉ። ስለዚህ ቀጠቀጥ ናቸው። በምን? በሚሳኤል፣ በብዙ ኃይል። የት አለ ሚሳኤሉ? ስልኬ ውስጥ ከዚያ በማዳመጫ እየሰማው አፈር አበሏቸው። እንዴት?
እኔ የምሰማው ሁሉም ይሰማል ባክ የማይሆን ያያል ለማድረገው ይሆናል ይህስ ግራ የሚያጋባ ነገር ነው አልኩኝ በልቤ ሴቶቹ ምንድን ናቸው ቆይ ሚስቶች ናቸው አሁን ጁንታው ተመቷል ነው የምትለው እኛ ጋንንቶቹን ስንቀጠቅጥ መከላከያ ጁንታውን ይመታል ዛሬ አጥርተነዋል ሰክረሃል ምን ይገርማል ለዚያኑ ሰፈር የጠፋብኝ በጠዋት አገኘዋለሁ ከየት ነው የመጣችው ልጅቷ እዚሁ ናት ዋናዋ እዚሁ ምድር ሌሎችስ ከተለያዩ ፕላኔት ለምሳሌ አንዷ ከሜጋ ሁለት ፖሊሶች መጡና ስማ ስማ ተንቀሳቀስ ሲሉን በርግን ተነሳን እኔ አስፋልቱን ተሻገር ሄድኩኝ እሱ ደንብሮ የት እንደገባ አላውቅም በነገታው ላፕቶፔን ይዤ ታሪኩን ለመጻፍ ወደ መዘክር ቤተ መጻሕፍት የአማርኛ ክፍል ገባሁ መተየብ ስጀምር ግድግዳው ላይ ያለው ስልክ ቀልቤን ሳበ ቀዳማዊ ኃይለ ሥላሴ በትረ መንግስታቸውን ይዘው ከቤተ ክርስቲያኑ ፊት ለፊት በሶስት አንበሶች ተከበው ተቀምጠዋል በስተቀኛቸው ሚዛን ከያዘች ሴት እግር ስር የወደቀች ሴት ትታያለች ፍትህን ያመለክታል ከሷ በስተቀኝ ህፃናት እየተማሩ ከነሱ ጀርባ የጦር ሰራዊት በስተግራቸው መጽሐፍ ያዙ ሰውም የወደቁ ሬሳዎችን እያዩ ከነሱ በስተጀርባ ፈረሰኛ ጦር በነሱ ትዩ ታንኮች ሰማዩ ላይ ክንፍ ያላቸው አጋንንት ክንፍ ባላቸው መላእክት በሰይፍ ሲጨረገዱ ከሳቸው በስተግራ ሶስት ተቋቁር እርኩስ አሞሮች በስተቀኝ ሶስት አውሮፕላኖች ኤሶዬ የሚያወራው እውነት ነው እንዴ ብዬ አሰብኩና ጽሑፌን ለመከተብ መረጃ መሰብሰብ ጀመርኩኝ መረጃ አንድ ሜጋ ኮምፒውተሩ መለሰ 10 ቢሊዮን የብርሃን ዓመታት የሚርቅ ጋላክሲ ውስጥ ያለች ፕላኔት ጉዳይ ቀማልኩና የአንድ የብርሃን ዓመት ጠየቅኩኝ 9 ትሪሊዮን 800 ቢሊዮን ኪሎ ሜትር ግማሽ ከትግስቱ በለጠ ሙሽሮቹን ብዙ ባላውቃቸውም ያለወትሮዬ በሰርጉ ለመገኘት ወሰንኩ የሰርግ ካርዱ ለየት ያለ ነው በማሳሰቢያና በማስጠንቀቂያ ታጀበ አንድ ልብ አንጠልጣይ መልእክትም አለው አያምልጦ ህይወቱን ሊለውጥልዎ የሚችል ሰርግ ነው የሚል ጽሑፉ ከግርጌ ሰፍሯል የጥሪ ሰዓቱ ደግሞ ከምሽቱ 4 ሰዓት ተኩል እስከ ንጋት ይላል ያልተለመደ ነው ሙሽሮቹ ለሊት ለምን መረጡ ይሄን ያሰላሰልኩ አይኔ ሌላው የካርዱ ጽሑፍ ላይ አረፈ ያለባበስ አይነት ይገልጻል ያዘውት ልብስ ብቻ ይፈቀዳል ይላል ትዳር ያላቸው በፓርቲው መሳተፍ አይፈቀድላቸውም የሚለው ማስጠንቀቂያ ግን ከሁሉም የበለጠ አግራሞት ፈጠረብኝ እንኳንስ ትዳር ጊዜያዊ ፍቅረኛም የለኝ ወዲያው ደግሞ ያልታወቀ ደስታ ስሜት በደም ስሬ ሲሯሯጥ ተሰማኝ መቼም ወንደላጤ ብቻ አይጠራም ሴተላጤም ትኖራለች ይሄ ራሴ ምኞት ነው እንደ ምኞቴ ከሆነ ታዲያ ጠበሳ በሽበሽ ነው ማለት ነው ቀንቶኝ ፍቅረኛ ቢገጥመኝ ስላሰብኩ ሰርግ ቤቱ በር ላይ ግርግሩ ለጉድ ነው ፈጽሞ የሰርግ ቤት ድባብ የለውም ከሰርግ ይልቅ ለዳንስ የተዘጋጀ ይመስላል ሁለመናው ብዙዎቹ ተጠሪዎች ወጣቶች ቢሆኑም ጠናጠና ያሉም አልጠፉም ካርዴን አሳይቼ ልገባ ስል አስተናባሪው ጋሽ ሎተሪ አይገዙም አሸናፊ ሊሆኑ ይችላሉ አለኝ የተጠና በሚመስል ቅላጼ ሰርግ ቤት ሎተሪ አልኩኝ ነገሩ አስገርሞ ለእንግዶቻችን ሲሉ ያደረጉት ነው አለኝ አስተናባሪው ሽልማቱ ምንድነው ዋጋውስ ሁለት ጥያቄዎች አከታት እየጠየቁ ጌታ ሽልማቱን እንኳን አላውቀውም የሎተሪው ዋጋ ግን 50 ብር ነው እንዴ የሰርጉን ወጪ በኔ ብር ሊሸፍኑ አልኩኝ በሳቅና ቁጣ ማሉኝ አረ አይደለም ጌታ አላስተናባሪው እየተሽኮረመመ የመቶ ብር ኖት ከገንዘብ ቦርሳ ያወጣውና ሰጠውት ሁለት ከል አደረገው አለኝ አስተናባሪው ቀለኛ አልኩት አፍጥጬበት ይሄኔ የሎተሪ ቲኬቱና የ50 ብር ኖት ሰጠኝ አብሽር ከደረሰኝ ግማሽ እንካፈላለን አልኩት አፊ እንዳመጣልኝ ወይ የሰርግ ሎተሪ ብቻ ብሔራዊ ሎተሪ እንዳይሰማችሁ እያልኩ መቀመጫ በአይኔ ማማተር ጀመርኩ በተንጣለለው ሰፊ ግቢ የተደኮነው ዘመናዊ ድንኳን ጢም ብሏል የእንግሊዘኛ ሙዚቃ ይደለቃል ከርቀት የፈገግታ ብርሃን የምትረጭ ወጣት አይኔን ያዘችውና ከግሬ ጋር ተመሳጥረው እሷ ጋር ወሰዱኝ የውበት አማልክት ተጨንቀው ተጠበው እንደሰሯት ማንም ሊጠራጠር አይችልም ውበት ፈሶባታል ከሷው ትዩ ተቀመጥኩና አጠገብ የተቀመጡን ዋይት ሆርስ ቀድቼ የተጎነጨው አይን አይኗን ስመለከት እቆይና እሷ ወደኔ ስትዞር አይኔን ሰብራለሁ እቆይና ደግሞ በከፊል የሚታዩ ፈርጠም ያሉ ጡቶቿ ላይ አፈጣለሁ አንዴ ከአይኖቿ ጋር ሌላ ጊዜ ቀይ ቀለም በጥንቃቄ ከተቀባችው ስስ ከንፈሯ ጋር እየተፋጠጥኩኝ ሳለሁ አይኖቼ አንድ መልካም ወጣት ላይ አረፉ ደጋግማ ስትቃኘው መናደድ ጀመርኩ ሰው እያውካካ መጠጡን ይጨልጣል
ዳንስና ጭፈራው ሲጀምር ላፍታ ሌሎች ወጣቶችን መሄድ ጀመርኩ። ዞር ስል አጅሬ ከልጅቷ ጋር ወሬ ጀምሯል። በንዴት ጦፍኩኝ። ቀናት አበገነኝ። ይለይል ብለው ተያይዞ ተነሱላችሁ ለዳንስ። ይህንን ሙስኬን መደጋገም ቀጠልኩ። በጉሮሮ ውስጥ ስለት የተላከ እስኪመስለኝ ድረስ ተጋትኩት። ልጅቷን የማጣት ያህል ግን አላሰቃየኝም ነበር። እኔ ከብርጭቆዬ ጋር ተወዳጅቼ ሳለሁ አንዲት ጥጥ የመሰለች በጭንቅላታቸውን የሸፈኑ አሮጊት ሲጋራቸውን እያቦለሉ ወጣት ተነስ እንጂ ፓርቲ እኮ ነው አሉኝ በቆምበት እየተወዛወዙ። አይኔ ነው ወይስ ሰክሬ ያለው? ስማ ዳንስ ላስተምር ተነስ አሉኝ አሮጊቷ። ያለቀችውን የሲጋራ ቁራጭ መሬት ላይ ጥለው በእግራቸው እየረገጡ ክንዴን ይዘው በግድ ወደ ዳንስ ወለል ወሰዱኝ። ሁሉም ጥንድ ጥንድ ሆኗል። ዞር ስል ያቺው ወጣትና ጣውንቴ በዳንስ እየተወዛወዙ በእኔ ይስቃሉ። ንዴቴን አረ የሰው ድል መንጠቆ ሳያሳንሰው ማሾፉ ልቤን አሳረረው። የእጁን እንዲያገኝ በልቤ ተበኘሁ። ጠረጴዛው ላይ የተጎለተውን እስኪ በቃኝ ተጋትኩት። ቅናቴን አጠብኩበት ብል ይሻላል። ስማ ስማ አንድ ወፍራም ድምፅ ከእንቅልፍ ዓለም ይሁን ከስካር ዓለም አባነነኝ። ሽበቷ አሮጊት ናቸው። መቼ ነው ደግሞ ከጎን የተቀመጡ? ስትገባ ሎተሪ አልገዛህም? አሮጊቷ ተጣድፎን የጠየቁኝ። ገዝቻለሁ። እጣው እየወጣ ነው እኮ። እስቲ አምጣው እንየው። እንደምንም ፈልጌ ከአንዱ ኪስ ውስጥ አገኘሁት። እዚህ ፊት ለፊት የነበረችው ቆንጆ ስትፈነጥዝ ነበር። የአሮጊቷን እጅ ሳላውቅ እንቃርጌ ማን ምን አግኝታ አልኳቸው በጉጉት። ሎተሪ አንደኛ ዕጣ አሉ። አሮጊቷ የሎተሪ ቲኬቱን አንስተው በጥንቃቄ መመልከት ያዙ። ከመድረኩ የአሸናፊ ቁጥር ሲጠራ ይሰማኛል። ብራቮ ብራቮ አሉና ከተቀመጡበት ተስፈንጥረው ተነሱ። አሮጊቷ እላይ ላይ ተጠምጥመው ደጋግሞ ሳሙኝ። እየተጠራ ነው ብራቮ ብራቮ አሉኝና ትኬቱን ሰጡኝ። በበርካታ አይኖች ታጅቤ ወደ መድረክ አመራው። መድረኩ ላይ ቆንጆ ልጅ ተቀምጣለች። ከጎኗ ሌላ ባዶ ወንበር አለ። አይን አይኗን ሳይ የኤሌክትሪክ ገመድ ጠለፈኝና ተንደርድሬ ማይክራፎን የያዘው ሰው ላይ ደረስኩ። አይዞ እንኳን ደስ አለ አለኝና ከቆንጆ አጠገብ ካለው ባዶ መቀመጫ እንድቀመጥ በምልክት አሳየኝ። ክቡራን እንግዶቻችን፣ የሎተሪ አሸናፊዎች ታውቀዋል። ሙሽሮቹ ወደ መድረኩ ይመጡና ሽልማቱን ለአሸናፊዎች ይሰጡልናል አለ ማይክራፎን የያዙ ሰውዬ። የያዘቡት ልብስ የለበሱም አንድ ወንድና አንድ ሴት ልጅ ተያይዘው ወደ መድረክ መጡ። ሙሽሮቹ ናቸው። ሙሽራው ማይክራፎኑን ተቀብሎ ንግግር ጀመረ። የዚህ ምሽት የሎተሪ አሸናፊዎች በአይነቱ ለየት ያለና ህይወታቸውን የሚለውጥ ሽልማት በማግኘታቸው እኛ ሙሽሮች ደስታችን ወደር የለሽ ነው አለና ዞር ብሎ ሁለታችን በፈገግታ ይታደረገን። የሁለቱም ሽልማት ተመሳሳይ ነው፣ ምክንያቱም ሁለቱም የአንደኛ ዕጣ አሸናፊዎች ናቸው አለውና ሙሽራው የኔን ስም ጠራ። ይህኔ በድንጋጤ ከተቀመጥኩበት ዘልዬ ተነሳሁ። አይረፍድብህም፣ ሽልማቱ ሌላም ያደርጋል ብሎ ቀልድ ቢጤ ሲሰነዝር ድንኳኑ በሳቅ ተሞላ። የሎተሪ ዕጣ ውብ ሚስት አስገኝቶላል አለ። ንግግሩ ፈጽሞ ሊገባኝ አልቻለም። የማላውቀው ስሜት ወረረኝ፣ ተወናበድኩ። ሰውየው አንድ ሌላ ስም ጠራ። የሴት ካጠገብ የነበረችው ቆንጆ ወጣት ተነስታ ቆመች። በሎተሪ የኑሮ አጋርሽን ባልሽን አግኝተሻል አላት። ሙሽራው ወደ እኔ በሁለት እጆቹ እያመለከታት በቆመችበት ለአፍታ ቀርቅራ ቀረች። ድንኳን ውስጥ ዝምታ ነገሰ። ወዲያው ግን ነገሮች መልካቸው ለዋወጡ። ወጣቷ ሁለት እጆቿን ዘርግታ ወደ እኔ እየተንሳፈፈች በመምጣት ሙሽራ የሚለው ዘፈን ተከተለ። እኔም እጆቼን ዘርግቼ ተቀበልኳት። ንጋት ላይ እጣ ፈንታዬን ሚስቴን ይዤ ወደ ቤት ለመሄድ ተነሳሁ። ከሰርጉ ቤት ስንወጣ በሩ ላይ ጋሼ ሲል ጠራኝ አስተናባሪው። ዞር ስል እየተሽኮረበበ ግማሽ ግማሽ እንካፈላለን አላሉኝም አለኝ። እጤ ዱብ አለ። አይኔ ፈጦ በቆምኩበት ቀረው። የሩሲያ ፎቶግራፎች ከለሊሳ ግርማ። በልጅነቴ ራሽያን ዶል በተባለው አሻንጉሊት ተጫውቻለሁ፣ ግን በጣም ህፃን ሳልሆን አልቀርም።
ምክንያቱም ትዝ የሚለኝ ቅርጹና ሲወድቅ ደረቅ እንጨታማ ቋቋታው እንደነበር ብቻ ነው። ቁም ነገሩ ግን አይገባኝም ነበር። በቦሊንግ ከባድ ኳስ ለመምታት ከሚንደረደሩ ድፍን ብርሌ መሳይ ቅርጾች ጋር አሻንጉሊቱ ይመሳሰላል። ያሻንጉሊቱ ቅርጽ ፊት አለው። ፊቱ የሴት ነው። የፊቱ ምስል የብርሌው ቅርጽ ጭንቅላት አካባቢ ሲሆን ከጭንቅላቱ ወረድ ሲል አንገቱ አካባቢ ቀጠን ይልና መልሶ ይወፈራል። የብርሌ አንገት ነው፣ ግን የሰው ፊት ስለተሳለበት ሴትዮ ትሆናለች። ይሄ ሁሉ ግን ልጅ ሆነን አይገባንም። አሻንጉሊቱ ከሩሲያ መምጣቱም ሆነ የተለየ ነገር እንዳለው አናውቅም። መሬት ላይ እየወረወረን እናንኳኳለን። በመሰረቱ አሻንጉሊቱ ከባርማዶ የተላከላት ለታናሽ እህቴ ነበር። በወቅቱ ገና አራስ ስለነበረች እኔና ወንድሜ ተጫወትንበት ተወራወርንበት ብል ይቀላል። አሻንጉሊቷን ልዩ የሚያደርጋት በሆድቋ ውስጥ ብዙ አምሳያዎች መያዝ በመቻሏ ምክንያት ነበር። ግን እኛ ይህም አይደንቀንም። የእናትየው ጭንቅላት እንደ ክዳን በማዞር ይከፈታል። ከውስጧ ትንንሽ በመጠን አነስ የምትል እናት አሻንጉሊት ትወጣለች። ልጅ ወለደች እያሉ የጨዋታውን ቁም ነገር ሊያስረዱን ሳይሞክሩ አይቀርም። ከአንዷ ውስጥ ሌላ ሲወጣ እያሳዩ አዋልደዋቸው ጨረሱ። ጎን ለጎን ደርድሮ በትልቋ እናትና በሚጢጢዋ መሃል ያለውን የንጽጽር ዝርዝር አሳዩን። መጀመሪያ ጠፍተው ያለቁት ትንንሾቹ ናቸው። ትልልቆቹ ደግሞ ማህፀናቸው ክፍት ስለነበር በቀላሉ ሲወረወሩ ተሰበሩ። በመጠኑም ቢሆን ቅርጻቸውና ሲወረወሩ የሚያወጡት ደረቅ የሚንኳኳ ድምጻቸው ትዝ ይለኛል። ሩሲያ ለትምህርት የሄደ ዘመድ ያለው ከአሻንጉሊቱ በበለጠ የሚላክለት የሩሲያ ፎቶግራፍ ነበር። የሰው ጉርድ ፎቶግራፍ ወደ ሩሲያ በፖስታ ቤት ይላክና በጣውላ እንጨት ላይ መስታወት አይመስልም የተወለወለ ምስል ታትሞ ተመልሶ ይመጣል። የታናሽ እህቴ የወንድሜና የኔ ምስልም በዚህ መልክ ተሰርቶ እዛው ቤተሰቦች ቤት አሁንም ተቀምጦ ይገኛል። ፎቶግራፎቹ ከፍ ብሎ ስለሚሰቀሉና ልጆች እንዲጫወቱበት ከተሰቀለበት ወርዶ ስለማይሰጥ እድሜው መርዘም ችሏል። አለበለዚያ እሱም እንደ አሻንጉሊቱ እድሜው አጥሮ ከህልውና ተፍቆ በቀረ ነበር። አሻንጉሊቱ ትዝ የሚለኝ የሆነ ፊልም ላይ እንዳጋጣሚ የታየ እንደሆነ ብቻ ነው። በልጅነቴ ሊገባኝ የማይችለው የአሻንጉሊቱን ቆቅልሽ ለበስ ባህሪ በእድሜ ከፍ ካልኩኝ በኋላ ግልጽ እያለ እየታየ ይመጣ። በተቃራኒው የራሴው ምድራዊ አምሳያና ምትክ መሆኑን የማያጠራጥረኝ ከጠፍጣፋ እንጨት የታነጸው የልጅነቴ ፎቶግራፍ ደግሞ ምንም ትርጉም የሌለው ምስል ሆኖብኛል። ያ በፎቶ ላይ የሚታየው ህፃን እኔ ራሴ ስለመሆኔ ምንም ማረጋገጫ ማቅረብ አቅቶኛል። ሶስቱም ፎቶግራፎች እርስ በርሳቸው ዝምድና እንዳላቸው ያስታውቃሉ። የተሰሩበት ዘመንና ጥሬ ዕቃ ያመሳስላቸዋል። አሁን በተጨባጭ በተለያየ ስፍራና የህይወት ጎዳና ላይ ካሉት ወንድሞችና እህት ጋር ፎቶግራፎች ያላቸው ዝምድና ግን ግልጽ አይደለም። አሁን ግልጽ ነገር ሁሉም ማናቸውንም አለመመሰላቸው ብቻ ነው። ይሄ እኔ ነኝ ይል ነበር ድሮ ልጅ እያለሁ፣ ወይም ደግሞ ሌሎች ይሄ ቶቲ ነው ይሉ ነበር። በምስሉና በአምሳያው መሃል ያንን ያህል ልዩነት አልነበረም። በፎቶግራፍ ሳይሆን በአካል ያለች ከሷ በወቅቶች ልዩነት የተወለደች እህቷን በስጋና በደም የምትንቀሳቀስ ፎቶግራፍ መስላት እሷ እኔ ናት ያለችም ህፃን መኖሯን ሰምቻለሁ። ይሄ ማን ነው ብለው የሚጠይቁ ሰዎች የሚመጡት በሂደት ነው። ከብዙ ዓመት በኋላ በአገረ ሩሲያ የሚሰሩ ምስሎችና የሩሲያ ኃያል መንግስት እንደ አሻንጉሊቷና እንደ ልጆቿ ተበታትነውና ተሰባብረው ጠፉ። ድሮ እኔ ልጅ እያለሁኝ ይሄ አንተ ነህ እያሉ የኔን ማንነት ከሩሲያው ስሪቱ ፎቶግራፍ ጋር ለማስተሳሰር ይተጉ የነበሩ ሰዎች ዞር ብለው ሲመለሱ እኔ አድጌ ነበር የጠበቅኳቸው። እነሱ ራሳቸው ለእኔ በልጅነቴ ያስጠኑኝን ስለረሱት እኔ መልሼ ፎቶግራፉ እኔ ስለመሆኔ ማሳመን ይጠበቅብኝ ነበር። አሁን ማንም ያ ፎቶግራፍ የኔ መሆኑን አያምንም። በሙሉ የማይናወጥ እምነት የምታምኑ ምናልባት እናቴ ብቻ ነች። ለእሷ ፎቶግራፍ የተለየ ትርጉም ነበረው። ምናልባት ወደ ራሷ ትዝታ የመግቢያ በርን ወለል አድርጎ ስለሚከፍትላት ሊሆን ይችላል። እኔውም በተጨባጭ ሆኜ ከምታያት የበለጠ እኔን መወከል ያቆመው የሩሲያ ስሪት ፎቶግራፍ የበለጠ ይገባታል። አሁን በአካል ስላለሁት እኔ ብዙም የምታውቅ አይመስለኝም። እሷ ወልዳ ከሰራችኝ የቀድሞ እኔነቴ አፈንግጫለሁ። ስለ እኔ ብዙም የምታውቅ አይመስለኝም። ትንሽ ሳላስፈራትም አልቀርም። ድሮንም መሀል ላይ የተወለደ ልጅ አስቸጋሪ ስለመሆኑ እየደጋገመች ትናገር ነበር። በግራና በቀኝ እጇ ታላቅ ወንድሜና ታናሽቴን አጥበቃ ይዛ፣ እኔን ግን ሶስተኛው እጇ ሊይዘኝ ስለማይችል ለብቻዬ አመልጣለሁኝ። አንዳንድ ጊዜ በጣም ለመተው ስለምፈልግ ሊሆን ይችላል እዛው በፊታቸው ቆሜ ከነካቴ የሚረሱኝ። ግን እንደዛ እየረሱኝም አሁን አድጌ ራሴን ፈጽሞ ከረሳሁት በተሻለም እነሱ ሳያስታውሱኝ የሚቀሩ አይመስለኝም። የተሻለ ያስታውሱኛል። ከእድገት የበለጠ ልጅነቴን ያስታውሳሉ። በተለይ እናቴ። ስለ ወንድምና እህቴ አሁን ብዙም አላውቅም። የእንጨቶቹ ፎቶግራፎች ቢያንስ በእንጨታዊ ርዝመትና ወርዳቸው ከተለኩ ተመሳሳይ ናቸው።
ቢያንስ የወላጆች ጥንታዊ ሳሎን ቤት ውስጥ ከእሳት ማንደጃው በላይ ባለው መደርደሪያ ላይ ሁሌ ቀደም ተከተላቸውን ሳያዛንፉ ታላቅና ታናሽ ልጆች ዳርና ዳር ማከለኛው መሃል ላይ የትኛውም ሰራተኛ እዛ ቤት ስትቀጠር ከመትመረባቸው የማይናወጡ የሥራ መርሃ ግብሮች መሃል ፎቶግራፎቹን በንጹህ ጨርቅ ሞልወል ዋነኛው ነው። ፎቶግራፎቹ ራሳቸውን አይጠብቁም ግን ደግሞ ራሳቸውን አይጥሉም። ፎቶግራፎቹ ባውን ቅጽበት የት እንደሚገኙ ጠንቅቄ አውቃለሁ። ነገር ግን በተቃራኒው ታላቅ ወንድም የት ሀገር እንደሚገኝ መረጃ የለኝም። ፎቶግራፎቹም የት እንደሚገኝ በጠይቃቸው የሚመልሱልኝ አይመስለኝም። ስለማይመስለኝ ባገኛቸውም እንደዚህ አይነቱ መረጃ አልጠይቃቸውም። ባለፈው አንድ ከታላቅ ወንድም ጋር የተማሪ ቤት ገበታ ተጋርቻለሁ የሚል ሰው መንገድ ላይ አስቆሞ ጠየቀኝ። ምንም መልስ ልሰጠው ግን አልቻልኩም። ወንድም የት ሀገር ነው ያለው የሚል ጥያቄ ነበር ያቀረበልኝ። አይኔ ፈጦ ቀረ። የሆነ ስካንዲቪያን ሀገር መሰለኝ ያለው ብዬ በጥርጣሬ የተሻለኝ መልስ ልሰጠው ብሞክርም የእሱ አይን ብቻ ሳይሆን የፈጠጡ አፉም ከፍቶ ቀረ። በኋላ ግን ራሱ ደግሞ መልሶ አፈረ። ምክንያቱም ሁሉም ሰው ድሮ የት እንደነበር እንጂ አሁን የት እንዳለ በትክክል ማወቅ እያቃተው ስለመጣ ነው። እሱ ራሱ የት እንዳለ በእርግጠኝነት እንደማያውቅ አኳኋኑ ያሳብቅበታል። ድሮ ምን እንደነበርና ምን እንደሚሰማው እንጂ የዛሬውን በእርግጠኝነት ላያውቅ ይችላል። የወንድሜን አድራሻ እኔን መጠየቁ ተገቢ እንዳልሆነ በአጭሩ ከገለጸልኝ በኋላ ይቅርታ ጠይቆኝ ተለየኝ። እኔ ግን ጸጸቴን ይዤ ብቻዬን ቀረሁኝ። እርግጠኝነት ወደ ድሮ ጊዜ ይቀርባል፣ ወደ ፎቶግራፎቹ፣ ወደ ጥንቱ ደረቅ እንጨትነት። የሩሲያ አሻንጉሊት መሬት ላይ በደረቅ አካል ወድቃ ስትንኳኳ የምትፈጥረው ቅላጼ አሁንም በዙሪያ ከምሰማቸው እውን ድምፆች የበለጠ ይጎሉብኛል፣ ትርጉምም ይሰጡኛል። ምናልባት የቅርቡን ማስታወስ የማልችለው የሩቁ የበለጠ ጮክ ብሎ ስለሚሰማኝ ሊሆን ይችላል። እናቴ ከኔ የበለጠ ወንድሜ እንደሚናፈቃት ይገባኛል። የሚገባኝ እርግጠኛ ስለሆንኩኝ ነው። ታናሽ እህቴ አሁን 3 ልጆች ወልዳለች። እናቴን እንደ ትልቋ የሩሲያ አሻንጉሊት እመስላታለሁ። ትልቋ ተከፍታ ከውስጧ የሚወጡት ደግሞ እንደኔና ሁለት ወንድምና እህቶቼ። እህቴ አሁን ከውስጧ ሌሎች ትንንሾች ማውጣት ቀጥላለች። የእህቴ መልክ የእናቴን ቁረጥ መሆኑ ራሱ ከኔ የተሻለ ለሩሲያ አሻንጉሊታዊ ጨዋታ ይቀርባል። የእኔ ጭንቅላት ቢከፈት ከውስጡ ምን እንደሚወጣ አላውቅም። ሞክሬም ማየትም አልፈልግም። ሚስትም አላገባሁም፣ ልጅም አልወለድኩም። እናቴ በቀኝ አይምሯ ጎን የጠፋውን ወንድሜን መመለስ እየናፈቀች፣ በግራው በኩል ደግሞ ሴት ልጇ ዘንድ አዘውትራ ትደውላለች። በቀኝና በግራ ልክ እንደ ድሮ ስትወጠር እኔ በመሃል ቤት እረሳለሁኝ። ግን እናቴ ረስታኝ እንዳትቀር ቶሎ ቶሎ እየተመላለስኩኝ እጠይቃታለሁኝ። ብዙ ጊዜ ልጠይቃት የምሄደው ጠኔ የራሴን ከርስ ሲጠይቀኝ ስለመሆኑ ማመን አልፈልግም። ለራሴ ፍላጎት ቅድሚያ ሰጥቼም ቢሆን ግን ጠይቃታለሁኝ። ምናልባት ራሴን ማስታወስ ስለምፈልግ ሊሆን ይችላል። ራሴን የተሻለ ማስታወስ የምችለው ድሮ ባደግኩበት ቤትና ባሳደጉኝ ሰዎች አማካኝነት ነው ወይም ነው ብዬ አስባለሁኝ። ብቻ ዘውትር እሄዳለሁኝ። በሄድኩኝ ቁጥር ግን እናት የበለጠ እየረሳችኝ የመጣች ለምን እንደሚመስለኝ አላውቅም። እየረሳችኝ ከመጣችም በአዲሱ እኔነቴ ምክንያት ነው። አዲሱን እኔነቴን ነው እንደ አዲስ ማስታወቅ የሚሰለቸኝ። ግድ የለሽ እኔነቴን፣ ወንድምና እህቶቹን የረሳው እኔነቴን። እናቴ እሷንም ጨምሬ እንዳረሳ ከምትሰጋው ይበልጥ በጥንቱ መንገድ መልሼ እንዳስታውስላት የምትጓጓበት የምኞት ጉልበት ይበረታል። እኔ ግን የማስታወስ ክህሎቴ እየተዳከመ፣ የመርሳት ብቃቴ ደግሞ ዕለት በዕለት እየጠነከረ መጥቷል። አላፊና ጠፊዎቹ አጋጣሚዎች በነባሮቹና ዘላቂ መሆን በነበረባቸው ላይ በመወጠር የምጫወተው ዥዋዥዌ አንዳንድ ጊዜ በንዴት ድንገት እንድትጦፍ ያደርጋታል። አንዳንድ ጊዜ ትንሽ ልቀልድባት ስፈልግ ሆነ ብዬ አበሽቃታለሁኝ። የማበሽቃት በፎቶግራፎቹ አማካኝነት ነው። ድሮ አባቴ በጎረመሰበት ዘመን የቴክኖሎጂ ደረጃ መጠነኛ ቴሌቪዥን የሚያክል ካሜራ አንጠልጥሎ በሌላ ተመሳሳይ ካሜራ ሌላ ሰው እንዲያነሳ ማድረግን እንደ ፋሽን የያዘ ነበር። ከእጅ ካሜራ በተጨማሪ ብዙ ከምቸት ያሉ ቁልፎች በቀበቶ ላይ በሚቆልፍ ማንጠልጠያ ማንገብም የዘመኑ አሪፍነት መገለጫ ነበር። ስለዚህ አባቴ ልጆች ሳለን ከከተማ ወጣ ወዳለ ስፍራ ወስዱን የማይታጠቡ ብዙ ፊልሞች ያነሳን ነበር። ፊልሞቹ መረገዛቸው እንጂ ተወልደው ነፍስ መዝራታቸው ላይ ያን ያለ አያሳስበውም ነበር። የዛ ዘመን ፊልም ነፍስ እንዲዘራ በኬሚካል ውሃ አጥቦ በደረቅ የፊልም ወረቀት ላይ አትሞ በአልበም ተሰንዶ ቤት ውስጥ መቀመጥ ነበረበት። የፊልሞቹ ባህሪ ራሱ የሰዎችን ይመስል ነበር። ምግብ፣ ልብስና መጠለያ ካላገኙ የፎቶግራፎቹ ዕድሜ ያጥር ነበር። አባቴ የብዙ ሰዎችን ፎቶ አንስቷል። ከሚያውቃቸው ሰዎች ይበልጥ የማያውቃቸውን የሆነ የተደበቀ አርቲስትነት በውስጡ ሳይበቅልበት አልቀረም። ሳይኮተኩቶና ሳያርመው እዛው ተውጦ መከነበት እንጂ ፎቶ ለማንሳት ሲል በርከክ የሚለው ነገር ነበር።
በርከክ በማለቱ ምክንያት የሚነሱት ሰዎች ፎቶም ቀረጻ ውስጥ ሊካተቱ እንደሆነ ስለሚነቁ ምራቃቸውም በጉሮሯቸው ሳይዋጥ ደርቆ ይቀራል። እንጨት ይዋጡ ይመስላሉ። መንበርከክ በርጅና ምክንያት ሲያቀተው ድረስ የማያቃቸውን ሰዎች ፎቶ ሲያነሳዩል ነበር። የሥራ ዘርፉ ከካሜራ ጋር ፈጽሞ የሚያገናኙ እንዳልሆነ መጥቀስ አያስፈልግም። አንዳንድ ጊዜ የግድ ሲወደበት ፎቶግራፎች ያሳጥባል። ከጥበቱ የሚገኙ ፊቶች ቢታጠቡም ጉስቁልና የማይለቃቸው አይነቶች ናቸው። በዚህ ድርጊቱ እናቴ አብዝታ ተበሳጭበት ነበር። እሷ በካሜራ እንዲያዙና ዘመን እንዲያስታውሳቸው ሆኖ እንዲቀመጡ የምትፈልጋቸው ፊቶች የቤተሰቡ አባላት ብቻ ነው። የእርሷ የጥበብ ትርጉም ይሄ ብቻ ነው። ልጠይቃት ሲሄድ ከዚህ የሚነሳ ቀልድ ወደ እሷ ወረውራለሁኝ። ወደ ሶስቱ የሩሲያ ስሪት የእንጨት ፎቶግራፎች እጅን እየጠቆምኩ እነዚህ የነ ማርክስ ኤንግልስ እና ሌኒን የልጅነታቸው ፎቶግራፍ ነው አይደለም? እላታለሁኝ። ልክ ነህ፣ ያንተ ግን የትኛው ነው? ትለኛለች። እኔም አይለውበትም። ድሮ የማከለኛው ያንተ ፎቶግራፍ ነው ብላችሁ የተጫወታችሁብኝ ይበቃል። እንዲያውም እነዚህ ፎቶዎች አባባ ዝም ብሎ መንገድ ላይ ያገኛቸውን ሕፃናት አንስቶ ያሳጠባቸው እንደሚመስለኝ መቼም ከዚህ ቀደም አጫውቼሻለሁ። እኔ እንደ ቀልድ በወስዶም እሷ ግን ድንገት ሆድ ይብሳታል። ብዙ ነገሮች በአንድ ላይ አስሬ ስለወረወርኩባት ሳይሆን አይቀርም። አግባብቼ ቀሌን እንደሆነ አባብዬ ነግሬ የተሰናብቻት ስወጣ በሩ ላይ ቆማ እስክርቅ ቆማ ትመለከተኛለች። ወደ ኋላ ዞሬ ሳስተውላት እይቷ እኔ ላይ ሳይሆን በራሷ ውስጥ ተውጣ የቀረች ትመስላለች። ቅርጿ ራሱ የሩሲያዋን አሻንጉሊት ነበር የሚያስመስላት። ግን ጭንቅላቷ ሲከፈት ከውስጧ ማውጣት የሚቻሉ ልጆች የሏትም። ከውስጧ የሚወጡት ሳይሆን ውስጧ ተቀብረው የቀሩት ነበር። በር ላይ ቆማ የምታያቸው የተሻለ የሚታዩት በውን ካሉት ይበልጥ ውስጧ ተቀብረው የቀሩት ናቸው። አይኗ ላይ ያስታውቃል። ከእኔ የበለጠ የሞቶን አባቴና እንደ ወጣ ሳይመለስ የቀረው ታላቅ ወንድሜን ነበር እዛ በር ላይ ቆማ ማዶ ማዶ አሻግራ የምታያቸው። በራኩ ቁጥር በቦሊንግ ከባድ ኳስ ተጨርፎ እየተንገዳገደ ግን በመውደቅና ቆሞ በመቀጠል መሃል መወሰን እንዳልቻለ ብርሌ ነበር የምትመስለው። ከራሴ የበለጠ እሷ ትዝ ትለኛለች። ከወንድሜና ከአባቴ ከአባቴና ማት ቁልፎች ከእቴና ከሴት ልጆቿ የበለጠም እሷም ትዝ ትለኛለች። ለመጀመሪያ ጊዜ ፈራሁኝ። ራሴን ላለማጣት ፈራሁኝ። ከሁሉም ነጥብ ጋር የምታገኘኝ እሷው ናት። ተመልሼ እንደገና ሳስተውላት በሩን ዘግታ ገብታለች። ግን አለች ብትንገዳገድም ገና አልወደቀችም። ነገ በድጋሚ አያታለሁኝ። ምናልባት የሩሲያዎቹ አሻንጉሊቶች አልጠፉም። ስራዬ ተብለው ቢፈለጉ የጠፉት ተመልሰው ይገኙ ይሆናል። ምንም ነገር እኮ በመሰረቱ አይጠፋም። ጨክኖ ያለመፈለግ ወይም ያለመፈለግ ይሆናል እንጂ ምንም ነገር አይጠፋም። ሃኒባል የካዛንቺስ ለሊቶች ከአዲስ አድማስ ጋዜጣ። ህይወት ደስ አይልም፣ ግን መኖር ዕዳ ነውና መቋጫውን በውል የማላውቀውን የህላዊ ጎዳና ተከትዬ በማዝገም ላይ ይገኛለሁ። የኑሮ ግብስብስ ሸክም አግብጦኛል። ዛሬም ልክ እንደ ሁልጊዜው ማልጄ ነው ስራ ቦታ የደረስኩት። ከካዛንቺስ ለጋር ለመምጣት ግማሽ ሰዓት ብቻ ነው የፈጀብኝ። የግንበኛ ወዳጄ መሳፍንት ረዳቱኜ እዚህ ቦታ መስራት ከጀመርኩ 2 ሳምንት ሆኖኛል። ከሱ ጋር የጀመርነው የግንባታ ስራ ዛሬ ፍጻሜውን ያገኛል። መሳፍንት የሚከፍለኝ ገንዘብ የአንድ ወር የምግብ ቀለቤን መሸፈን ይችላል። ቀሪው ገንዘብ ጥቂት አሮጌ መጽሐፎች መግዛት ያስችለኛል። ከዛ በኋላ ምን እንደሚፈጠር መገመት አልችልም። ወትሮም ረዥም የኑሮ ትልም ኖሮኝ አያውቅም። የህይወት ጎዳና ረዥም ጉዞም ፈጽሞ የማይተነበይ ነው መቼም። ያለፍኩበት የህይወት መንገድ ይህን እውነት እንድቀበል ተጽዕኖ አድርጓል። የኔና የመሳፍንት ትውውቅ የቆየ ነው። ረዥም ጊዜያትን አብረን ጎዳና ኖረናል።
አመዳዩንና የቀን ሐሩሩን ችለን የጠንካራው ዳጅነታችን መሰረቱን አብረን ያሳለፍነው የኑሮ ጣውረር ነው። እኔ ምልህ አኒባል ባለፈው ስለሆጋው ጉዳይ ምን ወሰንክ? አለ መሳፍንት የያዘውን መለስተኛ መፋስ መሪቱ ላይ ኑሮ ጥርብ ድንጋይ ላይ የተቀመጠ። ስለይቱ ጉዳይ ከአገር የመጣቱ ጉዳይ አሁንም በወትሮ አቋሚ እንደረጋው ነኝ። አገር ለቆ የመሰደድ ህልም የለኝም አልኩት። አሁን እየገፋው ያለው ኑሮ ተመችቷል ማለት ነው? ባይመቸኝስ ስደትን ግን አልመርጥም። ደግሞም ዳግመኛ ስህተት መስራት አልፈልግም። ፊት ለፊቱ ተቀምጬ ሲጋራ ለኮስ። እኔ ግን በአቋሚ እንደጸናው ነኝ። ኑሮዬን ለመለወጥ ብቸኛው አማራጭ የሚያገኙት ስደት ብቻ ነው። ብዙዎች የስደትን መጥፎ ገጽታ አይገነዘቡትም ባክህ። ለእውነት ነው፣ በስደት ወቅት ብዙ ጣውረድ ያጋጥማል። ሰው ተስፋው ከተሟጠጠ ግን ከመሰደድ የተሻለ አማራጭ የለውም። ከደረት ኪሱ ውስጥ ሲጋራ አውጥቶ አቀጣጠለ። በሁሉም ነገር ተስፋ ቆርጣል ማለት ነው? ያው ከምነግርህ በላይ እዚህ ሀገር እንደምታየው ተስፋን የሚሰጥ አንዳች ነገር የለም አለ ገጹን አጨፍግጎ። ቀይ ፊቱ ላይ የጎፈረው ሪዙ የተለየ ግርማ ሞገስ ሰጥቶታል። አንድ ያቀርኩት ጉዳይ አለ። እሱ ከሰመረ በቅርቡ ከሀገር ወጣለሁ። ምን ማለት? አሁንም ወንጀል ለመፈጸም ታቅዳለህ ማለት ነው? ለምንድን ነው ካለፉ ስህተት ማትማረው አንተ? አልኩ በቁጣ አፍጥጬበት። ይሄ እቅድ ቀሪ ኑሮዬን የሚወስን ነው አለቄ፣ መሞከር ግድ ይለኛል። ብትያዝስ? እስር አይሰለችም እንዴ አንተ? ቆይ የሚከውነውን ጉዳይ በወጉ ሳያጤን የሚነሳ እንዝላል እንዳሉን ታውቃለህ አለ ድፍርስ አይኖቹን እላይ ላይ ተክሎ። ግን እኮ በድጋሚ ተይዘህ ታስራለህ። እሱ የሆነው በተባባሪዎች የሸፍጥ ምክንያት ነው ባክህ። ለምን ታማኝ የሆኑ ሰዎች ቀድማ አልመረጥክም? የሰዎች ልብ ማወቅ አይቻልም። እንዴት? የቅርብ ወዳጅ ያልካቸው ሰዎች ተለውጠው መቃብርን ሲምሱ ታገኛቸዋለህ። ወዳጅና ጠላትን ለይቶ ማወቅ ከባድ ጉዳይ ነው። ቂጡ የደረሰ ሲጋራውን ስቦ ቡሹን መሬት ላይ ጥሎ በእግሩ ረገጠና ከተቀመጠበት ተነሳ። ንግግሩ የማይታበለ ሀቅ ቢሆንም ሙሉ በሙሉ ግን አልተቀበልኩትም። ጊዜው እንዴት ይኖግዳል ባክህ? አለ የእጅ ሰዓቱን አይቶ። መሳሳት አልፏል፣ እንውጣ። ከበዚያውም የማጫወት ጉዳይ አለኝ። ተያይዘን በአቅራቢያችን ወዳለ ምግብ ቤት አመራን። ምሳ እየበላን ሳለ መሳፍንት ሊፈጽመውም የወጠነውን ጉዳይ በዝርዝር አወጋኝ። ያቀደውን የንብረት ዝርፊያ ለመፈጸም ግብረ አበሮቹን በህቡ አደራጅቷል። በምላሹ እቅዱን አውግዤ ጠንካራ ትችት ሰነዘርኩ። ሮማን በተባለች እርጉም ጋለሞታ ምሁር ሸፍጥ ከሥራ ገበታዬ ከተሰናበትኩ በኋላ ወደ ካዛንቺዝ አቅንቼ መኖር እንደጀመርኩ ሰሞን ነበር ከአስቴር ጋር የተዋወቅኩት። ከእሷ ጋር የተገናኘ ነው እዛው ካዛንቺዝ አካባቢ የሚገኝ ቬነስ የተባለ ዝነኛ ሆቴል ውስጥ ነው። በዛ ዕለት ወደ ሆቴሉ ያመራሁት አመሻሽ ላይ ነበር። ከስራ እንደወጣው ጥቂት ተስተናጋጅ ነበር ሆቴል ውስጥ የነበረው። በወቅቱ በስፋት ተደማጭ የነበረ የባህር ማዶ ሙዚቃ ግድግዳው ላይ በተሰቀሉት ስፒከሮች በኩል ጎላ ብሎም ይንቆረቆራል። አስቴር ፊት ለፊቴ ከሚገኘው ቦታ ላይ ተቀምጣ ቢራ እየጠጣች ነበር። አይኖቼ እሷ ላይ ባረፉበት ቅጽበት ነበር በመግነጢሳዊ ውበቷ የተሳብኩት። ሙሉ ትኩረቷን ዳንስ ወለሉ ላይ ወጥቶ የሚደንሰው አጭር ራሰ በራ ጎልማሳ ላይ አድርጋ እንቅስቃሴውን ትታዘባለች። ሐምራዊ ጉርድ ቀሚስ ለብሳለች። በደብዛዛው ብርሃን ውስጥ ስትታይ የተጋነነ ውበት ያላት ትመስላለች። ከፊል ፊቷን የሸፈነው ረዥም ጸጉሯ ጀርባዋ ላይ ተኝቷል። ሰልካካ አፍንጫዋ ላይ የወርቅ ዝማም አርጋለች። አይኖቿን ከደናሹ ሰውዬ ላይ ነቅላ እኔ ወደ ተቀመጥኩበት አቅጣጫ ስታዞር አይን ላይን ተጋጨን። ቀድማ አይኖቿን ሰበረችና እግሯን አነባብራ ሲጋራ አቀጣጠለች። ሆቴል ውስጥ ከገባሁበት ጊዜ ጀምሮ በአይኖቻቸው ሲያባብሉኝና ሲጠቅሱኝ የነበሩት ሁለት ሴቶች ከባልኮኒው ተነስተው ወደ ዳንስ ወለሉ አመሩና ራሰ በራው ጎልማሳን አጅበው መደነስ ጀመሩ። ውዝዋዜያቸው የሰመረ ውበት አልነበረውም። ግዙፍ ዳሌያቸውን እንጀራቸውን የሚሸምቱበትን ማለት ነው ለማስተዋወቅ ብቻ ወደ ዳንስ ወለሉ የወጡ ይመስላል። በተለይ የአንደኛዋ ሴት የወፍራማ ማለት ነው ተመሳሳይና አሰልች እንቅስቃሴ የዳንስ ልምድ እንደሌላት ያሳብቃል። የሴቶቹን ትዕይንት ቸል ብዬ አፍንጫዋን በወርቅ ዝማም ወደ አስጌጠችው ሴት ሳማተር ደግሞ አይኖቻችን ተጋጩ። በአጸፋው ፈገግታ ለገሰችኝ። ራሰ በራውን ጎልማሳ አጅቦ ሲደንሱ ከነበሩ ሴቶች አንዷ ያቺ ወፈር ያለችው ዳንሷን አቋርጣ የፊቷን ላብ ባይበሉቧ እየጠረገች ወደ መቀመጫዋ ተመለሰች። ከውጭ የገቡ ሁለት ጎልማሶች ጎኔ ካለው ቦታ መጥተው እንደተቀመጡ ተነስቼ ወደ አስቴር አመራው። መቀመጥ እችላለሁ? አልኩ።
ፊቷ ቆሜ በትኩረት እያስተዋልኳት ይቻላል አለች ፈገግ ብላ ፊቷ ዳሎ ሶፋዬ እየጠቆመች እንደ ኮኮብ የሚያበሩ ተላልቀ አይኖች አሏት በቁሜ ቀሚሷ ያልሸፈናቸው ጭኖቿን በጨረፍታ ገረመምኩና ሶፋው ላይ ተቀመጥኩ ብቻዬን መቀመጥ ደብሮኝ ነው አንቺ ጋር የመጣሁት ጥሩ አደረክ ከሰው ጋር መጫወት መልካም ነው መቼ አለች በፈገግታ ተሞልታ ጥርሶቿ በረዶ ይመስሉ ናቸው ሃኒባል ባላለሁ አስቴር እጅ ለእጅ ተጨባበጥን ታዲያስ ስራ እንዴት ነው ኑሮ አንገቷን ሰብቃ ከፊልፊቷን አልብሶ የነበረውን ረጅም ጸጉሯን ወደ ጆሮዋ ኋላ መለሰች ሁሉ መልካም ነው ብርጭቆዬን አንስቼ ተጎነጨው ባንቺስ በኩል እኛ ስራ እንደምታየው ነው ቢሮዋን ተጎንጭታ ትኩረቷን ወደ ዳንስ ወለሉ ትዕይንት መለሰች በመሃል ጥቁር ጉርድ ቀሚስ የለበሰች ቀይ አጭር ሴት እኛ ወደ ተቀመጥንበት መጣ ላስቴር የሆነ ጉዳይ በጆሮዋ ሹክ ብላ ተመለሰ ሄደች አጭሯ ሴት ተመለሳ እንደሄደች አስቴር ከበቀመጫዋ ተነስታ እንደምትመለስ ነግራኝ ይቅርታ ጠይቃ ወጣ ሄደች ስገባ ባዶ የነበረው ሆቴል በሰው ተጨናንቋል በዛ ሆቴል ካስቴር ጋር እስከ ለሊት ድረስ አብረን አመሸን በየመሃሉም እያስነሷት አብረን ደነስን አስቴርን ተሰናብቼ ለሊት ላይ ከሆቴሉ ስወጣ ካዛንቺስ ያለው ወትሯ አንቀላፍታ ነበር ከዛ በድንግዝግዝ ብርሃን በመታገዝ ረጅም መንገድ ከተጓዝኩ በኋላ በአሳር እቤት የገባው በሂደት ከስራ መልስ አስቴር ወደምትገኝበት ሆቴል ጎራ ማለት አዘወትር በዚያም ሰበብ ይበልጥ መቀራረብ ቻለን እሷ በምትኖርባቸው ቀናት ቬነስ ሆቴል ውስጥ ማምሸቱን ስለማልወድ በግዴ ወደ ሌሎች ቡና ቤቶች ሰደዳለሁ አንድ ቀን የተፈጠረ ክስተት የኔና የአስቴር ግንኙነት ሌላ መልክ እንዲኖረው አደረገ በዛ ዕለት ስራ አምሽቼ የግል ጋራጅ ውስጥ ነበር የምሰራው እኩለ ሌሊት ላይ ወደ ቤት የሚወስደውን አውራ መንገድ ይዤ እየገሰገስኩ ነበር በእኔ በተቃራኒ አቅጣጫ አንዲት ሴት ከጥቁር መርሴዲስ መኪና ወርዳ ወደ እኔ መምጣት ጀመረች እየቀረበችኝ ስትመጣ አስቴር መሆኗን ለየው ሰላምታ ከተለዋወጥን በኋላ ቤቷ ድረስ እንድሸኛት ጠይቀኝ በጨለማ በተዋጠ ጠባብ የኮረንኮች መንገድ ጉዞ ጀመርን የት አምሽተ ነው ያቀፈኝን ቀኝ ክንዷም ይበልጥ አጥብቃ ያዘች ስራ ነው እንዲያጠፋ አዎ ስራ ይበዛል አልኩ በደፈነው መልካም ጠረኗ ከቀዝቃዛው አየር ጋር ተቀላቀለ በአፍንጫዬ ይሰርጋል ሁሌም አምሽተ ነው የምትገባው ለስላሳ ነው ድምጿ ልክ እንዳርጋ ነው በጆሮ ውስጥ የሚፈስ አይሽ አልፎ አልፎ ነው ክንዴን ለቃ ወገቤን አቀፈች ትከሻዋን አቀፍኳት ከዛ አምሽቶ መግባት የሚያስከትለው እንዳፋ እያወጋች ጠባቡን የኮረኮንች መንገድ ጨርሰን ቤቷ ደጅ ደረስን ግባ አለች ወገቤን ለቃ ከቦርሷ ውስጥ የግቢ በር ቁልፍ እያወጣች አልተግደረደርኩም አብሬያት ወደ ውስጥ ዘለኩ ከአከራዮቿ ትልቅ ቪላ ቤት ጀርባ የሚገኘው ቤቷ በቁስ የተሞላ ነው ከትልቅ አልጓ ፊት ለፊት የሚገኘው ወንበር ላይ እንድቀመጥ ጋበዘችኝና ባለ ትልቅ ታኮ ጫማዋን ቀይራ ወደ ውስጠኛው ክፍል ዘለቀች ጥቁር ሽራቧ የደጋን ቅርጽ ያለው ወገቧ ላይ የተስማማ ነው የውስጠኛው ክፍል የሚገኘው እኔ ከተቀመጥኩበት ትይዩ ነው በመሆኑም እራት ለማቅረብ ስትንጎዳጉር ትታያለች ዱካ ላይ ፊቷን አዙራ ስለነበር የተቀመጠችው ለእይታ ግልጽ የነበረው አካሏ ጀርባ ብቻ ነበር ታላቅ ዳሌዋ ዱካውን ሞልቶታል ለግማሽ ሰዓት ያህል የተንጎዳጎደችበትን ምግብ አቅርባ ከቀማመስም በኋላ ቀድሜ አልጋው ላይ ሰፈረ ልብሷን ለውጣ መታ ጎን የተጋደመች ጀርቧን ሰጥታ ይኸውልህ ኑሮዬን ይመስላል እንግዲህ አለችኝ ጥሩ ቤት ይዘሻል ኪራይ ካልተወደደ በቀር አልኩ ከገባሁበት የሀሳብ ባሮ ጥቼ ቤቱን እየቃኘው ምን ዋጋ አለው ምን ቢያምር የሰው ቤት የሰው ነው ድንኳንም እንኳን ቢሆን የራስ ጎጆ ከሆነ ግን ይሞቃል የራስጌው መብራት ካብራሽ በኋላ ተቀናቃኙን ደማቅ ብርሃን ደረገመችው ሃኒባል ይህ ጓደኛ የጠፋ የቱ ያ ቀልደኛው ሲራክ ነው ስሙ በጣም ተጫዋች ነው ባለፈው የመጣችሁለት እኮ ወጉ አስቆ ሊገለኝ ነበር መኝታው እንዳልተመቻት አይነት ተነቃንቃ ተጠጋች አዎ በጣም ቀልደኛ ነው የሚሸተኝ ጠረኗ የቀርሙ አይነት አይደለም ይሄኛው የጽጌሬዳ ማዛ አለው በማላችን ታላቅ ዝምታ ነገሰ ከውጭ አስቀያሚ የውሻ ማላዘን ድምጽ ይሰማል ለጥቂት ጊዜ ሳመነታ ቆይቼ ወገቧን አቀፍ ድጋሚ ተነቃንቃ ይበልጥ ተጠጋችኝ እጄን ከወገቧ ላይ አሸሸቼ ወደ ጡቶቿ አሰደርኩ አተኛኘቷን ለውጣ በጀርቧ ተንጋላለች ጡቶቿ እንደ እቶን ይፋጃሉ
በጋራ ለብሰነው የነበረውን አንሶላ ገፋ ወደ ኔ ተሰባ መጣችና ጽግሬዳ ከንፈሮቿን ከንፈሮች ላይ አኖረች። ጡቶቿን ጋርዶ የነበረው ቀይ ጡት መሸፈኛ በቦታው አልነበረም። ወርቃማው ብርሃን የደረቷና ፊቷን ቅላት አጋኖታል። የጋመ ገሏም አቀፌ በውብ ጡቶቿ መሃል ሟሟ አልጋው ላይ ድርና ማጎንን። ለሊቱ ተሸኝቶ የብርሃን ጉ ሲቀድ ከንቅልፍ የነቃው ወዲያው ድንገት የተወለደ መንፈሴን ክፉኛና ወጥ የጥፋተኝነት ስሜት ከበበኝ። እንደ አይነቱ ባህሪ አብሮኝ የዘለቀ ነው። አስቴር ጎኔ ተጋድማ እንቅልፏን ትለጥጣለች። እንዳሻ የተበታተነ ረዥም ጸጉሯ ከፊል የፊቷን ገጽ አልብሶታል። ከብርድ ልብሱ ሾልኮ የወጣው ቀኝ እግሯን እላይ ላይ ሰቅላለች። ተረከዟ ሎሚ የመሰለ ነው። አድራጎት የወለደው ይሉንታ ሸብቦኝ ከተጋደምኩበት ተነሳውና ፊቷን ሽሽት በጥድፊያ ልብሴን መለባበስ ጀመሩ። ብዙ ጊዜ የሌሎችን በጎነት ለስውር ግላዊ ዓላማችን እንጠቀምበታለን። እኔም ይችን ገሏን ሽጣ ምታድር የዋሴት መተኛቴ ትልቅ ጸጸት አሳድሮብኛል። ለደንቡ ያህል ብጫቂ ወረቀት ላይ አጭር መልእክት አስፍሬ በችኮላ የአስቴርን ቤት ለቅቄ ወጣው።